በስማችሁ እንተዋወቃችሁ ከሊኒክስ እና ግተብ በተጨማሪ ማንና ማን ብለን እንተዋወቃችሁ በስም ነው በትክክለኛ ስማችን ነው ወይ በትክክለኛ ስማችሁ መናገር ከፈለጋችሁ ባርናባስ እና ያብስራ ምን ያህል ጊዜ ሆናችሁ ወደ ትወና ከገባችሁ የኔ 2 አመት ነው 2 አመት አንተስ ባርናባስ 2 አመት 7 አመት እንደ እሱ ሲኒየርህ እኮ ነው ታዲያ በጣም እስካሁን እንግዲህ በየአመቱ የሆነ ውድድር አለ አጫጭር ፊልም ውድድር እና እሱ ላይ እንሳተፋለን እንግዲህ አሁንም እንግዲህ ደርሶብናል አርብ ላይ ውድድራችን አርብና ቅዳሜ ውድድር አለ በክፍለ ከተማ ምናምን ምን ወዳደር ውድድር አለ በየአመቱ ኦኬ እና እሱም ደርሷል አርብና ቅዳሜ ነው ከይቅርታ ጋር ብሩክ ይሰማል እናስጠጋው እሺ እንዲሽ ልግባ እንዴ ላስገባ እንደዛ ይሻላል መሰለኝ ገና አይመችም ወይ እንዴት ላርግልህ እሺ ካና ላርገው ወይ ቦርጬ እኮ አስቸገረ እሺ ቀጥልልኝ እና አሁን ውድድራችን አርብና ቅዳሜ ላይ ነው ኦኬ ይቅናችሁ በለ ይቅናችሁ አባት ይቅናችሁ እስኪ ድገምላችሁ አልሰሙክም መሰለኝ ኦኬ የትወና ውድድር ቲያትር እኛ አማተር የኪነ ጥበብ ቡድኖች ነን እና በክፍለ ከተማ እንወዳደራለን አርብና ቅዳሜ ነው ውድድሩ የት ነው ማየት የምንችለው ክፍለ ከተማ የት ክፍለ ከተማ ጉለሌ ለምን እዛ አረጋችሁት እንዴት ነው አይርቅም ለብዙ ሰው ከዛ ነው የሚያጠው እዛ ነው ፕሮግራሙ በየሁሉም ክፍለ ከተማ ነው በየሁሉም ክፍለ ከተማ የናንተ ክፍለ ከተማ እዛ ነው ገባኝ እኛ በእንትን አዲስ ክፍለ ከተማ ይወዳደሩና ጉዳቱ ያሸነፈ ነው የሚሄደው ያሸነፈ ወደ ሀገር ፍቅር ሄድና ይወዳደራል ወደ ምን ይላል ወደ ሀገር ፍቅር ቲያትር ሀገር ፍቅር ይላል ስንተኛ ጊዜያችሁ ነው አሁን ስትወዳደሩ እኛ 8 አመት ሆኖናል እስካሁን 8-7 አመት ነው እየተወዳደርን ኦኬ አንደኛ ሞተናል ሁለተኛ ሶስተኛ እንደዚህ ናይስ ሀገር ፍቅር ሄዳችኋል ታዲያ አዎ ብዙ ፍቅር ሄደናል ናይስ ነው እንትን አሁን ነው እንደውም የተቀየረው ፍቅር አልነበረም ኤግዚቢሽን ነበር የሚደረገው ለገና ኤግዚቢሽን ኦኬ አሁን ግን ሀገር ፍቅር መጨረሻውን አድርገውታል አይደለ ኧረ በስመ አብ መቼ ነው በሚመጣው አርብና ቅዳሜ ነው አርብና ቅዳሜ የገና ኢቭለት ማለት ነው እየተቀየረ ነው እስካሁን ተጋብዛችኋል እየቀየሩት ነው እንጂ እስከ ዛሬ ነበር እስከ ዛሬ ማለት ኤግዚቢሽን የነበረው ኦኬ እና ቀይረውት ነው አሁን ግን ያው ኤግዚቢሽን ባይሆንም እዛ አንተ እንግዲህ ጉለሌ ክፍለ ከተማ ግን ይኖራል ማለት ነው አዎ ጉለሌ ክፍለ ከተማ ባውኑ እርግጠኛ ነን ብለናል አዎ እና ተዘጋጅተናልኛ የሳይ ምንድነው የምትተውኑት መናገር ይቻላል ሼር ማድረግ የሚቻል ከሆነ ችግር የለም እሺ እንግዲህ እንትን ነው የሰርጉ ግርግር የሚል ቲያትር እሺ የሰርጉ ግርግር ብሩክ ይገባል እሺ እኛ የምናቀርበው የሰርጉ ግርግር የሚል ቲያትር የሰርጉ ውድድር ግርግር የሰርግ ግርግር አረሱ ማለት ኦኬ እና በቃ ያሉትን ማህበራዊ ኑሮ ነው እዛ የምናስተላልፈው እሺ በሰርግ ምክንያት አድርገን ሀገራዊ ወቅቱን ነው የምናስተላልፈው በዛ በሰርግ ውስጥ የሀገራዊ ማህበረሰቡን ነው የምናንጸባርቀው ኦኬ ለስንት ሆናችሁ ነው የምትሆኑት ብዙ ነን እንዳለ ብዙ ሆናችሁ ነው 40 ምናምን ይሆናል 40 ምናምን ማን ነው ባል ማን ነው ሚስት እሱ ዳር ሽማግሌ ነው ኦኬ ተዳሪ ነው ዳሪ ነው ማለት ነው አንተ አስጨፋሪ ነህ በስማ ሽማግሌ ሆኖ ነው አክት ስንት አመት ነው ግን ይቅርታ እኔ 18 አመት ሆኖ ነው እንደ እንትን የምትተውነው ማለት ነው እንደ ሽማግሌ ወዳድረን ነው የተሻለ የሚሰራው ወደዛ ቲያትር ሜን ካስት ይሰጣል ከዛ እሺ ሽማግሌ ሆነ መተው ሲጠይቁ ምንድነው ለማለት ያሰብከው ያው ላይነ ስክሪፕቱ ላይ የተጻፈ ነገር አለ ስክሪፕቱ እና በቃ ያለውን ነገር ነው እኔ በጣም ተናደሽ ሽማግሌ አሁን ነው ቢኑ የሚመጡት በአሁን ጊዜ እኮ ካየኸው ብዙ ሽማግሌዎች ማህበረሰባችን ውስጥ በቃ ሚስትየው እሺ ካለች እኛ እንደግፋለን ነው የሚሉት አይደለ ያንተ ስክሪፕት ላይ እንደዛ ነው የሚለው የኔም እንደዛ ሆኖ ግን ተናዳጅ ነኝ በጣም አርፍደው ነው የሚመጡት ቲፒካል በቃ ሽማግሌ ማለት ነው በቃ በጣም ነው የሚያምርበት
ስራውን ብታየው በጣም ነው የሚያምርበት በጣም ማየት ፈልጋለሁ እውነት የሚገርም ስራ ነው የሳይ ለፍተንበታል ብዬ አስባለሁ የሳይ እና ያለን ጉለሌ ቅዳሜ አርብና ቅዳሜ ሁለት ቀን ነው የምትተውኑት አይ አርብ እንትን የውዝዋዜ ሊሆን ይችላል እሺ ቅዳሜ ደግሞ የኛ ሊሆን ይችላል ቅዳሜ ሰምታችኋል ውጤቱን በዛው ወዲያው ይነገራል ውጤቱ እዛው ነው ውጤቱ ደግሞ እዛው ነው የሚነገረን አራ እኔ እመጣለሁ እውነት እመጣለሁ እንገባበዛለን ቅድም ገና ሳያችሁ ነው በዚህ የተበቻችሁ ማለት ነው እየነካካችሁ ነበር ሰልፊ ነበር እና ብዙ ሰው እንደዛ ነው ፊልም ያደርገው ይመስለኛል አይደለ ብቻ ለማንኛውም እናመሰግናለን እግዚአብሔር ያክብርልን በጣም መልካም እድል እንመኝላችኋለን አሜን አባቴ መተን ደግሞ እናይችሁና ደግሞ እዛ ደግሞ ድጋፋችንን እንሰጣለን ማለት ነው yes I man thank you ይሄኛ ክሩ ነው this is the Gugut podcast crew Okay. we're the co-hosts 1 2 3 that's our cameraman editor and that's our other editor Okay. Salam. and this is Nemo guys ራሱን ኢንትሮዲዩስ ራሱን ጀመርን እንዲመቅረጽ ኦኬ በቃ usually እንደዚህ ነው የምንጀምረው በቃ unannounced ነው the guest doesn't know we've started the podcast Okay. Good. So let's introduce you. ያው እኛ ብዙ ፕሮፋይልህን አይተናል LinkedIn ላይ ግን ካንተ ይምጣስ let's hear it. ባጭሩ entrepreneur researcher engineer ነኝ እና እዚህ አሁን QRB Labs የሚባል ካምፓኒ ከአንድ co-founder ተሰማሚ ጌታቸው የሚባል ጓደኛዬ ጋር አዲስ ካምፓኒ ፎርም አድርገናል QRB Labs ይባላል እና እንትን ቢትኮይን ማይኒንግ host የሚያደርግ ዴታ ሴንተር እንሰራለን and ለወደፊቱም ሌላም ሃይ ኤነርጂ ኮምፒውቴሽን host የሚያደርግ ዴታ ሴንተር ጀመራችሁ ኦሬዲ ዳታ ሴንተሮችን ቢልድ ማድረግ እዚህ መስራት ማዘጋጀት ጀምረናል ሰርቪሱን ገና ኦፕሬት ማድረግ አልጀመርንም እና ግን ካምፓኒን የጀመርነው የዛሬ 2 አመት 2021 ነው እና ሶ እንትን ዋናው ነገር እዚህ ሀገር ያመጣን ሁለታችንም ውጭ ሀገር ነበርን ውጭ ሀገር ነው የኖርነው most of our lives ኢትዮጵያ ውስጥ በጣም ትልቅ ኦፖርቹኒቲ ያለ ስለመሰለን ነው በኤነርጂ በኩል ዳታ ሴንተር ግሪን ኤነርጂ ሪኒውብል ኤነርጂ ኢትዮጵያ ውስጥ ያለ So the global data center business is an attractive proposition. Affordable ስለሆነ ነው እዚህ ኤነርጂ affordable መሆኑ እንትን renewable ማለት ኢትዮጵያ 92% ነው ምናምን ሃይድሮ ፓወር ነው በጣም ዩኒክ ነው ዓለም ላይ እና ሶስተኛ ነገር ደግሞ እንትን ኤክሰስ ካፓሲቲ አለ ብዙ ኤሌክትሪክ ፓወር ችግር አለ ለጊዜ እዚህ ለምሳሌ አንድ ጠፍቶ ነበር ግን እሱ actually generation በቂ ፓወር ስለሌለ አይደለም just distribution network ትንሽ overloaded ይሆናል አንዳንድ ቦታ ከተማ ውስጥ ምናምን ሜንቴናንስ ብዙ ኢንቨስትመንት ያስፈልጋል ግን actually በጣም ብዙ ኤክሰስ ካፓሲቲ አለ ጀነሬሽን ትክክል ሶ የኛ እዚህ የመጣ ነው ኮፋውንደር እና እኔ ሁለታችንም ኢትዮጵያውያን ነን ሶ ኢትዮጵያ ይሄንን ሌላ ቦታ ልናደርገው እንችል ነበር ኦር ሌላ አይነት ቢዝነስ ምን ልንሰራ እንችል ነበር ግን እዚህ ይሄንን ኤክሰስ ኤነርጂ በመጠቀም ሞኔታይዝ ማለት በሚመጣው ገንዘብ ኢንፍራስትራክቸርን ዲቨሎፕ ለማድረግ ይረዳል ሶ ሪሊ ካምፓኒያችን ሚሽን መጀመሪያ ብታይ ዌብሳይታችንም ላይ የሚለው accelerate the electrification of Ethiopia and ሌሎች አፍሪካን ሀገሮች በኋላ ዳታ ሴንተር ሬንት አውት ነው የምታደርጉት ሞዴላችሁ ነው ወይስ actually የራሳችሁን ቢትኮይን ማይን ለማድረግ ነው ፕላናችሁ No, ማሽኖችን ቦታ እናከራያለን እና ማሽኖችን ራሳችን እናከራያለን so እሱን ያደረግነው it's because እንትን ኢትዮጵያ ውስጥ በጣም ብዙ ነገር highly regulated ነው ቢሮክራሲ ምናምን አለ ሰው እኛ መጀመሪያ የመረጥነው ስትራቴጂ ኦኬ ኢትዮጵያ ውስጥ
actually it's unclear bitcoin ይፈቀዳል አይፈቀድም it's just like ብዙ speculation አለ ህጉም clear ላይሆን ይችላል anyway ግን okay so እዛ ውስጥ መግባት አንፈልግም ምንም financial application አይደለም እንሰራ financial service provider እናደርግም ምንም ነገር አንገዛም አንሸጥም nothing just machine infrastructure operate እናደርጋለን እና ለእያንዳንዱ ማሽን በወር ይሄን ያህል ዶላር ቻርጅ እናደርጋለን በቃ so መንግስትም በዛው ደግሞ ያገኝበታል ማለት ነው yeah so income በጣም straightforward just like but technically legally it's basically outsourcing service እንደማለት ነው who are you outsourcing to though like bitcoin ማድረግ የሚፈልጉ ሰዎች ግን so ማሽኖቹ ይሄንን ሰፖርት የሚያደርጉ ናቸው ግን የማይኒንግ ፕሮዳክቱን አውትፑቱን ባለቤት ውጭ ሀገር ያለ ካምፓኒ ናቸው so it's just like website or database host ብናደርግ ትክክል ነው የአሜሪካን ዴታቤስ ሊሆን ይችላል ዩሮፒያን ዴታቤስ ሊሆን ይችላል ዴታቤሱ ውስጥ ያለው ነገር ከዚህ ሀገር ጋር ምንም አያገናኝም so regulation ላይም አልተቸገራችሁም ማለት ነው so በሱ በኩል in theory right so ስለሱ ነው ይሄንን approach የመረጥነው በቃ በጣም straight forward data center እንደውም መንግስት በጣም encourage የሚያደርገው ሴክተር ነው ብለን ጀምረን ልንሰራ ስንል በኋላ በቢትኮይን ማሽኖችን ማስገባት ስንሞክር እምቢ አለ ተባለ exactly so even though እስካሁን ድረስ exactly እኛ ትክክል ስትራቴጂ ሊጋል የተከተለን ብለን እናምናለን ግን suddenly and unexpectedly የዛሬ አመት or ትንሽ ለሱ ነው ብዙ ዲሌይ ሊሆን ነው ማሽኖቹ ሲመጡ እንደዚህ አይነት ኮምፒውተር እዚህ ሀገር ውስጥ ማስገባት አይፈቀድም ተባለ ጂፒዩዎቹን GPU A6 ነው so ግን so በቢትኮይን ማይኒንግ እንደውም ዛሬ ስለሱ ታንድ ቶክ ሰጣለሁ ግን so ካልኩሌሽኑ ድሮ CPU ነበር original just normal laptop ላይ ቤት ሆም PC ላይ ማድረግ ይቻል ነበር still ይቻላል በኋላ GPU era ሆነ is around 2013 እስከ 2015 እንደዚህ አካባቢ or no don't actually ከዛ በፊት ነው I think እና ከዛ በኋላ ከጂፒዩዎቹም ደግሞ የበለጠ ስፔሻላይዝድ የሆነ ASIC ማለት application specific integrated circuit so it's just computer ነው ግን እቺን ካልኩሌሽን ለመስራት ስፔሲፊክሊ ዲዛይንድ የሆነ ቺፕ አለ ASIC ማለት እሱ ነው so አሁን ዓለም ላይ ቀስ በቀስ ኤቮልቭ ያደረገ you can still mine with the CPU ግን በጣም inefficient so just evolve አድርጎ ASIC ከሌለ ማይን ማድረግ አትችልም it's not competitive ማለት ነው it's not worth it so እነዚህ ማሽኖች unfortunately ለኛ አሁን ማሽኖቹ ሲገቡ ስማቸው እኛ ምንም ሚስጥር ማድረግ አልፈለግንም ከመጀመሪያ ጀምሮ ቢትኮይን ሆስት እናደርጋለን AI host እናደርጋለን whatever it is ምንም ሚስጥር የለውም ግን ማሽኖቹ ሲመጡ ምንድነው ASIC ስፔሻላይዝድ ኮምፒውተር ነው እንደውም አንዳንድ ሰው ኮምፒውተር አይደለም ብሎ ይከራከራል it's just a computer it really is it's just a computer memory ያለው processor ያለው power supply ያለው operating system ያለው it's just a machine ግን ይሄ ኮምፒውተር አይደለምና በቃ አደገኛው anyway so ላይ በጣም ተቸግረናል የሶሉሽን ያገኘን ነው so that's where we are okay so ገና ወደ መጨረሻ ላይ ምናልባት ዛሬ አሁን ላይ ማለት ነው ስትመለከተው የቢትኮይን ሃቪንግ በዚህ አመት ይመጣል ይባላል እንደዛ ሲሆን ደግሞ ማይን ስናደርግ የምናገኘው እንትን ደግሞ እየቀነሰ ነው የሚሄደው እና ሞር ኮምፒቲቲቭም እየሆነ ይሄዳል so በዚህ ሰዓት ላይ ወደ ማይኒንግ ቢዝነስ እንድገቡ like incentivize ምንድነው ያደረጋችሁ well so አንደኛ ነገር የዛሬ 2 አመት እንገባ ነበር ለኢትዮጵያ ፋክተር ያልቆጠር ነበር so ግን still actually ስለሱ አንድ ፔፐር ጽፌያለሁ dynamics of bitcoin mining የሚባል በጣም interesting እንደናለ ግን having ሲመጣ 50% revenue ይጠፋል imagine and industry በየ4 አመቱ 50% go so and at the same time ደግሞ ማንም ሰው ምንም algorithmic advantage ሊኖር አይችልም ሁሉ ሰው አንድ አይነት ነገር ነው የሚያደርገው
የሚያየው ማይነርስ በሙሉ ማለት ዛሬ ስለሱ ትንሽ ቶክ አደርጋለሁ አልጎሪትሙ ዴታው ፐብሊክ ነው ሁሉ ነገር ምንም ኮምፒቲቲቭ አድቫንቴጅ የለም በጣም እንደውም አንዳንድ ሰው የሚለው it's the world's most perfect competition okay በቃ it's just እና በኤፊሽንሲ ነው ማሸነፍ የምትችለው ኤነርጂ እና ኦፕሬሽን ኮስት ለምሳሌ ኦፕሬሽኑም በጣም ኢምፖርታንት ነው ዝም ብሎ አንዳንድ ሰዎች ይገቡና እዚህ ቢዝነስ ውስጥ operational efficiency ከሌለ ለምሳሌ ማሽኖቹ instead of 99% of the time operate ከሚያደርጉ 95% ከሆነ ሲበላሽ ቶሎ ሪፔር ካላረከው ትከስራለህ ያን ያህል ትንሽ ማርጂን ነው so በጣም ከባድ ቢዝነስ ነው ግን so አሁን having ሲመጣ it's going to be tough ግን እኛ we believe that will be in the more efficient half okay ሌሎቹ ይሞታሉ እኛ ሰርቫይቭ እናደርጋለን ታርጌት ያደረጋችሁት ኤሪያዎች አሉ ላይክ የቴክኒካል ስኪሉን ከማግኘት አንፃር ፓወሩንም ከማግኘት አንፃር ላይክ ኢትዮጵያ ውስጥ ሞር ኡርባናይዜሽን ወደ ከተማ በጣም አዲስ አበባ ላይ ተኮር ነውና ሌሎች ቦታዎች ላይ እናንተ ደግሞ ፓወር ስቴሽኑን ምናልባት ከከተማ ውጭ ያሉ ቦታዎች ላይ ማድረግ ትፈልጋላችሁ ሶ እንደዚህ ስኪል ሴቶችን ዴቨሎፕ ማድረግ ኢትዮጵያ ውስጥ ያሉ ሰዎችን ትሬን ማድረግ ምናምን ጀምራችኋል እሱና ሀሳባችን ከተማ ውስጥ ሊሆን አይችልም definitely because እንዳልኩት stranded energy እዚህ ከተማ ውስጥ ቢትኮይን ማይኒንግ የሚሰራ ዴታ ሴንተር ብታረግ መብራት በሙሉ ይጠፋል ታርጌት ያደረጋችኋቸው ቦታዎች አሉ ኦልሬዲ so መጀመሪያ ስንጀምር ይሄን ሁሉ ስንጀምር ከኢፒ ጋር ተነጋገርን እና ኮንትራክት ተፈራረምን እና አሁን ሌሎች ካምፓኒዎች መተው እንደሱ አይነት ነገር መስማማት ጀምረዋል ግን እኛ ስንጀምር መጀመሪያ ነበር we were the first ones እና ይህንን ኮንሰፕት አስረዳን ቢትኮይን እና ካፓሲቲ ላለው ኤክሰስ ካፓሲቲ በጣም ጥሩ ኮምፓቲብል የሆነ ሎድ ነው ሎድ ግሪድ እና ግን አብረን መስራት ነው የምንፈልገው ትርፍ እና ያደገ ሲሄድ ከኢፒ ጋር እየተስማማን እዚህ ቦታ ላይ ጀነሬት ብዙ እየተደረገ ነው ኦር ጀነሬት ተደርጎ መጥቶ እዚህ ገና ብዙ በሙሉ ኮንሱም እንዳይሆንም ሲባል እንደዛ ኤክሰስ ያለበት ቦታ ላይ ይሄድና መስራት ያለብን ፐርፌክት እንደሱ ካላረክ በጣም አንዳንድ ሌሎች ኤግዛምፕሎች አሉ ጆርጂያ ካዛክስታን አንጎላ ምናምን እንደዚህ በጣም ለሀገሩ የማያስቡ ቢትኮይን ማይነርስ ገብተው just እና ወይ ኮራፕሽን ምናምን አለ ማፊያ ምናምን አለበት ሀገሮች ናቸው እና ሰው ይገባና በቃ የማይሆን ቦታ ላይ ኤሌክትሪሲቲ ሲጠቀም ሀገሩን actually ግሪዱን ኦቨርሎድ ያደርጋል ዲስቴብላይዝ ያደርጋል አንዳንዶች እንደም ከነጭራሹ እየሰረቁ ይሰራሉ ምናምን ሰው ኤሌክትሪሲቲውን ማለት ኤሌክትሪክ ካምፓኒ ፓወር ካምፓኒ ትክክል ዋጋ አይከፍሉም anyway so መጥፎ ሊሆን ይችላል ግን ጥሩ በደንብ ትክክለኛ ቦታ ላይ ከተሰራ ደግሞ ጥሩ ሊሆን ይችላል ምን ያህል ስኩዌር ሜትር ነው የሚያስፈልገው አሁን ኤፊሽንትሊ ለመስራት እና ኮምፒቲቲቭሊ ከሌሎቹ ማይነሮች ጋር ዓለም ላይ ማለት ነው ዓለም ላይ it's beauty is እንዳልኩት ምንም competitive advantage ማንም ሰው የለውም barrier የለውም ማለት it's just efficient so እና ከሳይዝ ጋር መጣ ኢኮኖሚስ ኦፍ ስኬልም ደግሞ የለም on the computation side አንድ ማሽን ለብቻው ቢሰራ it's just as efficient as 100 machines it is okay just መቶ ጊዜ የበለጠ ወጪ ያለው መቶ የበለጠ ገቢ ያለው ግን as a percentage relative efficiency identical ነው I see of course data ብዙ ማሽን ስትሰራ electrical infrastructure የበለጠ ሼር ማድረግ ስለምትችል efficiency ይኖራል like data center transformer wire cableዎች ምናምን ለአንድ ማሽን ብለህ ግን in theory for the same and machine ይዘህ ቤት ቁጭ ብለህ ማይን ብታረግ energy input ዋጋ per unit ዋጋው ጥሩ ከሆነ you could still make money መኪና ያቺ one machine ስትበላሽ አንተ ተመልሰህ መስራት የምትችል ከሆነ ትንሽም ትልቅ it doesn't matter the small miners medium miners and large miners exactly equal competition ያላቸው for one specific task ማለት ነው exactly na mining function
the main function is hash SH8256 የሚባል hash function memoryless ነው ማለት አሁን ሰርተህ ጨረስክ and computation the next computation እንደ አዲስ ነው doesn't matter ምን ያህል ጊዜ እንደሰራ 10 አመት ሙሉ ሰርተህ ዛሬ ጀምሬ ካንተ እኩል ነኝ like no advantage so size doesn't really matter it's just size it's more determined by ምን ያህል ኢንቨስትመንት ማድረግ ትችላለህ ብዙ ስንት ማሽን መግዛት ትችላለህ ስንት ማሽን ያ ሶ አንዱ ማሽን ምን ያህል ነው ኮስት የሚያደርገው ቦል ፓርክ so ብዙ አይነት አሉ ግን ቲፒካል አሁን ለምሳሌ ይሄን just more or less server ነው የሚያክሉት አንድ ማሽን so እና ዳታ ሴንተርስ ራክ ላይ ይቀመጣሉ so and so እንደ ማሽኖቹ አይነቶች ነው more powerful more efficient የሆነ ግን እስከ a few $100 በዩኤስ ዶላር ካይሃ እስከ $1,000-$2,000 የሚያወጣሉ mostly that's the range of the so one machine እና አንድ ማሽን ላይ ብዙ ቺፕስ ይላሉ የሆነ ሰው በቤቱ ይሄንን አንዷን ማሽን ገዝቶ ማይን ማድረግ ይችላል ማለት ነው አሁን ከሚያዳምጡት ሰዎች ማከል አይፈቀድም ቢፈቀድ ኖሮ ይችላል ኢትዮጵያ ውስጥ as we found out so አሁን as a company ማስፈቀድ ምናምን ይሄ አይነት እንጂ ሌላ ሀገር ኮምፒውተር ነው ኬንያ ብትሄድ ዩጋንዳ ብትሄድ it's just a computer ክላይንቶቻችሁ ግዴታ ኢንተርናሽናል ሰዎች መሆን አለባቸው የለባቸው ግን again from a business perspective ምንም ልናህ አይሰራም ግን እኛ again like የኢትዮጵያ situation በጣም complicated ስለሆነ to be on the safe side አብዛኛውን ሰው ብትጠይቅ አሁን ኢትዮጵያ ውስጥ ቢትኮይን ይፈቀዳል ስትለው ነው አይፈቀድም ነው የሚለው አይደለ so okay ቁጭ ብለህ ቤት ውስጥ ቁጭ ብለህ ኮምፒውተር run anyway by the way like laptopም ላይ ማድረግ ይችላል ይሄን run አድርገህ ቢትኮይን ፕሮዲዩስ ካረክ ኢሊጋል ነገር አረክ ወይስ አላረክም I don't know so debatable actually even I don't want to get in trouble ግን እውነቱን ለመናገር even transaction trading so ሁሉ አሁን ኢሊጋል ነው የሚለው ይሄ ከማይኒንግ ጋር ምንም አያገናኝም እንደተባባልነው ከኛ ቢዝነስ ጋር just to be clear so ሁሉ ኢትዮጵያ ውስጥ ቢትኮይን ተከለከለ ማለት የጀመረው it was in like መቼ ነበር 2022 የሆነ ኢንሳ ነገሮች ሲል ነበር well no national bank from the financial point of view okay national bank or bitcoin trading recognize አናረግም as a financial እና consumer protection የለም አሉ okay ገና ክልክል ነው አላለም not exactly support አይደረግም recognize አይደረግም አሉ እና ሌላ ነገር ያሉት ደግሞ illegal activity ማድረግ ክልክል ነው of course illegal ነገር so ብር ተጠቅመህ illegal ነገር ማድረግም ክልክል ነው so it's not so specifically as bitcoin መያዝ ክልክል ነው አላሉ እንደውም በኋላ clarification and video tv ላይ ኢንተርቪው አድርገው YouTube ላይ አለ ያሉት እንደውም አታርጉ አላልንም ፕሮቴክሽን የለም ማለት be careful ማታውቁት ነገር ውስጥ አትግቡ ትክክል ግን anyway regulation በጣም as a business ይሄንን ሪስክ መውሰድ አንችልም እኛ regulation is clear እንዲሆን ከፈለስ like financial fintech ምናምን የሚሰሩት ሰዎች እሱ ትግል clarification ማግኘት መሞከር አለባቸው ይስሩ እና eventually hopefully ይሰራል ለኛ እንዳልኩት data center is just a bunch of machines ኮምፒውተር ይሰካል ኢንተርኔት ጋር ኮኔክት ይደረጋል ኤሌክትሪሲቲ ይጠቀማል ቴክኒሽያኖች ማሽኖቹን አዚ ቴክኖሎጂ ክሪፕቶከረንሲ ወደፊት አመታቶች ለውጥ ያመጣል ብለህ ታስባለህ like personally I mean cryptocurrency ሳይሆን bitcoin in particular ብዙ አብዛኝ የቀረበ ሙሉ አላምንበትም ግን bitcoin አምንበታለሁ ሶላና ሀቧ ሶላና no ምንም ኢንትረስት የለኝም ግን ማለት መጥፎ ናቸው ማለት ሳይሆን አያስፈልጉምና ለኔ ምንም ኢንትረስት የላቸውም እና kind of it's like TCP/IP ኢንተርኔት አላየና እናንተ ታስታውሱም ልጆች ናቸው ግን በዛ ትምር ዩኒቨርሲቲ TCP/IP 1990 የዛሬ 20 ምናምን ዓመት
ያ አዲስ ኢንተርኔት ኢንቨንት ይደረጋል ልዩ ኢንተርኔት TCP/IP ሳይሆን ሌላ አይነት ነገር ማለት ይቻል ነበር ግን at the end of the day it's a network እና አንደኛው ኔትወርክ ፕሮቶኮል ስታንዳርድ ዶሚናንት ከሆነ ሌላ ሁለተኛ ኢንተርኔት የሚጠቀም ሰው ታውቃላችሁ የለም so just like that decentralized currency በቢትኮይን ብቻ ነው የሚሆነው ማለት ነው I think so ምናልባት አንድ about the blockchain even as a currency ብታይ ዓለም በሙሉ ኦኬ አንዳንድ የሚገንዘብ የነበሩት commodities ወርቅ ጫው እዚህ ሀገር ሲልቨር ምናምን ብዙ ነገሮች ነበሩ ግን as a reserve currency and ያደገ ሄደና ወርቅ ጋር ኮምፒት ሪሊ የሚያደርግ ነገር አልነበረ እስከዛሬ ድረስ ያ ብዙ ዓለም ባንኮች ሞክረዋል ሪዘርቭስ ነው አላቸው ማለት ለራሳቸው ኦኬ ለህዝቡ የወረቀት ገንዘብ ይሰራሉ ግን ለራሳቸው ሪዘርቭ የሚያደርጉት it's just አንድ ነገር ይሄ ደግሞ it's just as a commodity ግን አንድ ነገር 5000 ዓመት ሙሉ እሱ አንድ ነገር ላይ ሰው ሁሉ ከተስማማ አዲስ ነገር የኔን ፕላቲነም ተጠቀሙ ብትላቸው አይሰራም ፕላስ as a network protocol ደግሞ network effect አለው አንድ ብዙ ሰው ሲአዶፕት ካደረገው ልክ እንደ TCP/IP so I think Bitcoin ሌላ ያሉት cryptocurrency እኔ በጣም ኢንትረስቲንግ አያደርጉኝም ብዙ ቫልዩ ያላቸው አይመስለኝም እና ፕላስ ደግሞ unfortunately በጣም ብዙ ስካምስ አሉ ምናምን just የራሳቸው pump and dump ግን ፓምፕ ኤንድ ዳምፕ የራሳቸውን ኮይን ለራሳቸው ሰጥተው በኋላ ብዙ ፕራይስ ዋጋ ወደ 20 ሴት ዳምፕ እያደረጉ የሚሄዱ so ብዙ ነገሮች አሉ ግን anyway to go back to the question በቢትኮይን ትልቅ ዓለም ላይ በጣም ትልቅ ኢምፓክት ይኖረዋል ብዬ አምናለሁ prediction አለ price end of 2024 do you have a price prediction for Bitcoin right now it's around like 40k so eventually invest እናርግ እንግዛ this is not financial advice ግን patient እና በshort term ቶሎ ቢትኮይንን ገዝቼ በኋላ ሸጬ ምናምን ትሬድ ማድረግ ከሆነ እሱ በጣም አደገኛ ሪስኪ ነገር ነው ግን as a long term patient መሆን የሚችል ሰው I think ጥሩ ነው I think it's still early ብዬ ነው የማምነው ግን then you should think of it not as a way to Bitcoin is not a way to get more dollars or more birr it's just Bitcoin do you think it's a way for people እዚህ ላይ ሲደርስ ሸጣለሁ ለምናምን ገባበት ከሆነ like generational wealth እናገኝበታለን ብለው generational wealth እናገኝበታለን ብለው ሰዎች አሉ ቫልዩ ግን የራሱ ቫልዩ እንጂ እቺ እዚህ ያህል ዋጋ ሲደርስ ተመልሼ ሸጬ እንደገና ባራገኝበታለሁ አይደለም ማለት ነው something like a day trader የሆነ እዛው ትሬድ እያደረክ volatile if you just think of it as the long term as a savings technology ሁለት ብዙ as a savings the long term value and preserve የሚያደርግ saving እንትን ከይኸው I think ጥሩ ነው ሌላ ደግሞ ዓለም ላይ ትራንዛክት ማድረግ day to day በጣም ብዙ ፕሮብለም ሶልቭ ያደርጋል በተለይ ኢንተርናሽናሊ ግን እናመሰግናለን ሰዓት thank you so much okay thank you thank you very much ሰላም ወተጓን ንማለኝ ስም የለውም ግን እኔ ታውቃለህ ስም የለውም እና እሱ ሰው ቃል ይላል ጻፍበታ በማርከር እኮ ነው የተጻፈው ወይም በቃ ኤኖን ይሆነ Mr. Anonymous ናንተ always በድጋሚ ከምታውቁት ገስት ጋር ከተወዳጁ ጋሽ ቃል ካሳ ጋር ተመልሰን መተናል አሁን የት ነው የምንገኘው ግን ልደታ ALX GDG አዲስ ያዘጋጀው ፕሮግራም ላይ አቶ ቃል ካሳ ኪኖት ስፒከር ናቸው ካንተ በፊት ኒሞን አቅርበነው ነበር በጣም አሪፍ አይቼ ነበር ትንሽ ንገረን ስለምታቀርበው ኪኖት የዛሬው ኪኖት work and earn in Bitcoin ይባላል እና ያው ለፕሮግራመሮች ለዲቨሎፐሮች እንዴት አድርገው ነው ቢትኮይንን መቀበል የሚችሉ
በስራም መልክ ሊሆን ይችላል ቪዲዮ ጌምም ተጫውተው ቶከኖች ኮሌክት ሊያደርጉ ይችላሉ ብዙ ሞዴሎች አሉ ኢቨን አሁን ፕሮግራመሮቹ አፕሊኬሽን የሰሩ ጉግልም ያው ኢትዮጵያ ጋር ያለው ገበያ ያጠነከረ አሁን ጉግል ፕሮዳክቶች እዚህ ሞኔታይዝ እንዲያደርጉ ከዚህ ነገር ጋር ይገናኛል እና ያው ቢልድ ማድረግ ይችላሉ ፕሌይ ማድረግ ይችላሉ ሊሰሩ ይችላሉ በፍሪላንሰር በኩል 3 የሚባል በፊትም ተናግሬው ነበር their freelancer እና remote work network አለ እዛው ተሳትፈው በዛውም ደግሞ ሊማሩም ይችላሉ ያው ብዙ አፕሊኬሽኖች ለተማርከው ራሱ ይከፍሉዋል ሶ ይሄንን ያሳየን 6-8 page presentation ነው ትዊተር ላይ ለጥፍ ያለው ሶ ካሁኑ ሶ ሪፋይን ያደረገው ያው ከኔ በላይ ኦፕን ሶርስ ኮሚኒቲ ስለሆነ እነሱን ጠይቂያቸው ነው ይሄንን ፕሬዘንት ማድረገው እና እዚህ መድረስ የማይችል ሰው ራሱ አሁን ትዊተር ላይ ገብቶ ፕሮጀክት GDG ብለናል ገብቶ ሊያገኘው ይችላል ኤግዛክትሊ ሶ ከባለፈው ለት በኋላ ምን አይነት ፕሮግረስ አለ with the data mining I think ብዙ ሄደናል አንድ QRB publicly ራሳቸውን አሳውቀዋል ሶ በሚዲያ ላይ በተለያየ ማርኬቲንግ እና PR ልትለው ይችላል ግን at least ኢንፎርሜሽኑን ያሳወቁ ነው ሌላ ማይነሮች ሃሽ ላብስ የሚባል ከራሻ የመጡ ነው እነሱም commitment ውስጥ ገብተዋል every time they sell a machine or host a miner in Ethiopia $10 ለእርዳታ ያወጣሉ ሶ በዛ ምክንያት አሁን ፈንድ አለ ማለት ነው ሶ per mine ነው እንደዛ $10 per miner ሶ አንድ ማይነር I think $1000 እስከ $3000 ነው የሚያወጣው ሶ ከዛች መጀመሪያ $5 ብለው ነበር ሲያዩት ያው እዚህም ዋሌትስን ከፍታዩ ባለፈው እዚህ ALX 130 ዋሌት ነበር ኦን ቦርድ ያደረግነው 130 ልጆች መጥተው ከፍተው ተካፍለው ተምረው ነው የወጡት $5 ደርሷቸዋል ማለት ነው $5 ደረሳቸው ያደሉ ነበር ያው ምቺ ነገር ስለሆነ ከዛ ደግሞ ኢንሳ ተጋበዝን ኢቭን ፎቶ ምናምን ማንሳት እንዴት ተፈቀደላችሁ እዛ እንዴት ነው ሲጀመር በጣም የጋበዘን ናዋል ብርሃኑ ይባላል head of blockchain research እዛው ኢንሳ I think ኢንሳ ብሎክቼን ላይ እየሰራ ነው ማለት ነው well አሁን ብሎክቼን ዲፓርትመንታቸው ከኢኖቬቲቭ ቴክኖሎጂ ዲፓርትመንት ስር ነው ያለው I believe ዶክተር ሰብለ የሚመሩት እና at some point የራሱ ዲፓርትመንት ይሆናል ቢያስባለው ያው ቲም አላቸው so well aware ናቸው ደግሞ ኢንሳ ኮምፓውንዳቸው በጣም ትልቅ ነው I think ዴታ ሴንተርም አላቸው እዛ ኔሞም መጥቶ ነበር ትላንት ወዲያ አብሮኝ ነበር ፕሬዘንቴሽን እንዴት ነበር ሪሴፕሽናቸው አሁን እኛ ከውጭ ሆነን ቃል ኢንሳ ሄደ ሲባል ታሰረ ምናምን መንግስት ጋር የተገናኘ ነገር ትንሽ ያው ነም ትንሽ ፓራኖያ ሊሰማኝ ይችላል ግን እውነቱን ለመናገር በጣም ደስ የሚሉ ወጣት የሆነ ኢገር የሆኑ ቢሮ ነበር ያጋጠመን ዳይሬክተሮቹም በጣም ደስ የሚሉ ኢንቫይቲንግ ዌልከሚንግ ያው እንደ ማንኛውም ሰው ቁጭ ብለን የምታናገር እና ያው ጋብዘውን ተካፍለውናል አንድ 40 ሰው ነበር የመጣው ቴሌግራም ግሩፕ ላይ ወደ 100 ሰው ገባ ያው ቢሮአቸው ጠቅላላ 2000 ነው ከዛ ደግሞ ሚኒስትሪ ኦፍ ፒስ ፋይናንሻል ኢንፎርሜሽን ሰርቪስስ NISS ምናምን ብሎ ይቀጥላል ብዙ ቢሮዎች አሉ ከኢንሳ መካከል እና ያው ትምህርት ነው ያንን ትምህርት ይዘው ይሄ ነገር ምን ይመስላል ቻሌንጆቹ ምን ይመስላሉ ትሬትስ አሉ ወይ እኛም እንዴት አድርገን እንደ ሀገር እንደ ኢንስቲትዩሽን እንዘጋጅ የሚቀጥልም ቴክኒካል ዲስከሽን ይኖራል አሁን ዲሬክተሮቹ ጋብዘውናል በሚያስፈልግበት ሄደን ከዛ ደግሞ ናሽናል ባንክም ብሔራዊ ባንክም አንድ ፕሮግራም ነገር የታሰበ ያለ ያው ህግም አስበዋል ያው እሱ ደግሞ በፓርላማ በኩል ያልፋል ናይስ ያው ጥሩ ሄደ ነው ያ ጥሩ ፕሮግረስ አለ ማለት ነው ከኛ ፖድካስት በኋላ ራሱ በጣም እናንተ ክስተት ማለት ነው ይሁን እሺ ሶ አሁን ስታዩ ላይክ ኢንሳ ላይ በፊት ኢንሳም ናሽናል ባንክም
ከዚህ በፊት ያላችሁ ትንሽ ኮንሰርቬቲቭ ነበሩን በል ስለ ብሎክቼን ቢትኮይን አሁን ያላቸው አውትሉክ ምን ይመስላል? ዌል አሁንም ኮንሰርቬቲቭ ናቸው ግን እዛ ክፍል ውስጥ አሁን አርብ ዕለት የሄድንበት ስብሰባ አትሊስት 40 ሰው ነበር አትሊስት አምስቶቹ በዳይሬክተር ሌቨል ሶ የተለያየ ሀሳብ ሊኖራቸው ይችላል ሀሳባቸውም ሊቀየር ይችላል ዛሬ እና ነገ የሚያስቡት ሊቀየር ይችላል ሪሌቲቭሊ ግን ያው curious ናቸው እና ይሄ ነገር ወደ ጥሩ እንዴት እንውሰደው ብለው ነው የተዘጋጁት actually ጥሩ ነው እንደዚህ በመንግስት ደረጃ ራሱ እንትን ማድረጋቸው ኢኒሺዬሽኑን ወስደው እናንተንም ጋብዘው you know ማቁት ነገር ካለ ለመማርም እነሱ ኮንሰርን ያደረጋቸውም ነገር ካለ እዛ ስፔሱ ላይ ያሉ ሰዎችን ጠይቀው ለመረዳት እንደዚህ አንድ ስቴፕ መውሰዳቸው I think it's a good thing በጣም it's a good thing ያው ኢንቨስተሮች መጋበዝ ትልቅ ነገር ነው 1000-2000 ሜጋዋት of stranded energy አለ ይባላል ያንን ብቻ ብንጠቀም at least 1 billion in a project ማነው እስከ 6 billion estimate ያደርጋሉ dollars in revenue ማለት ነው በዛው ጭምር በፋይናንሲንግ በኩል በጣም able to support financing of the miners even power source ግድብም ካስፈልገ ሌላ ግልጋይ along the Nile along the Abai river እዛም ላይ ራሱ ፋይናንስ ልናደርግ እንችላለን ብለዋል ቻይናዎቹ so በጣም aggressively ናቸው What's in it for them? Just the mining? Yeah, just the mining. The mining ብቻ 2 ሳንቲም ማለት ለነሱ 2 ሳንቲም ኪሎዋት አወር ለነሱ it reduces their cost by 60%. Yep. That's a lot. እሱ ነው ማለት አሁን ደግሞ having ሊመጣ ስለሆነ በ4 ወር ያው በጣም የተራራጡ ነው እነዚህ S9ዎች እነዚህ S19ዎች የት እንሰካቸው ብለው ያው ካልሰኩት ዜሮ ስለሆነ አንድ ቦታ እንደምንም ተራርጦ ቢሰኩት ይሻላል so by the way ይሄ sustainability ያመጣል እንዴት አድርገን ብንሰራ ይሻላል long term perspective ቢኖረን ይሻላል ምናምን የሚለው ነገር I think ጥሩ ጥያቄዎች ናቸው ግን በጣም ኢንትረስቱ ዲማንዱ አለ so አሁን በአጠቃላይ ኢትዮጵያ ውስጥ ያለው ክላይሜት ምን ይመስላል ማለት በጣም ትንሽዬ ሰርክል ነች የሚመስለኝ ስለ ቢትኮይን ብሎክቼን ዳታ ማይኒንግ everything በእነዚህ ዙሪያ የሚያወራ ወይ ዲስከስ የሚያደርግ ግን አሁን እናንተ የጠራችሁት እንትን ላይ ዋሌት ከፍተው እንደዛ እየተሰጣቸው ከነበረ የሆነ ያለ awareness ነበራቸው ማለት ነው የሚመጡ ሰዎች አይደለ so do you see any type of change with regards to like the whole awareness when it comes to Bitcoin በደንብ change አለ አሁን በትንሹ ብቻ ቴሌግራም ላይ እና ባይናንስ ወደ 7000 10000 ኦዲየንስ አላቸው ብሎክቼን አካዳሚ የሚባልም አለ እነሱም ወደ 7000 ቢትኮይን ብርም አሁን 6700 ሊደርስ ነው congrats thank you ከዛውም ደግሞ ይሄ ዋሌት ኢንፎርሜሽን ብታይ ዓለም ላይ ክሪፕቶ ዋሌት ተብለው ኢትዮጵያ ውስጥ 5 ሚሊዮን አድራሻዎች አሉ ዋው ከዛ ተደጋጋሚ ወይም ዜሮ ባላንስ ብለህ ብታወጣ ራሱ ግማሽ ሚሊዮን ወይም 1 ሚሊዮን ዋሌት ብዙ ነው ለኢትዮጵያ so almost 1% of our population has been reached ማለት ነው that's a lot I think so ያው ግምት ቢሆንም በማክሮ የሚያዩት ቁጥር ይሄ ነው እና እዚህ ጋር ማርኬት አለ መንግስትም ማየት አለበት ያየውም ነው of course regulation taxation naturally ይገባሉ ያው ማይነሮቹም ከበድ ያለ ካፒታል ሲያመጡ ኔሞ ብቻ I think 20 ሚሊዮን 40 ሚሊዮን ዶላር እንደዚህ አይነት ኢንቨስትመንት ነው የሚያየው ገቢዎቹም እንደዛ እና ያው ትልቅ ኢንቨስትመንት ነው ሶ በጣም ትልቅ ቼንጅ አለ ኤጁኬሽን ላይ በጣም ተስፋፍቷል ከኔ በላይ የሚያስተምሩም ልጆች አሉ አሁን እሱ ነው ያጋጠመው በቃ በጣም ቀልጣፋ ከኔ በላይ አንብበው ሪሰርች አድርገው ተዘጋጅተው ያው አማርኛቸውም ከኔ ይሻላል እና በጣም አሁን አዲስ ለሚጀምር ሰው ቤስት ኢንትሪው ምንድነው ብለህ ታስባለህ አሁን ኒውቢስ ምንም የማያውቁ ሰዎች ከየት ጀምረው you know well it depends ብዙ ሰው የተለያየ learning environment ይወዳል መጽሐፍ ከሆነ little bitcoin book በአማርኛ ትራንስሌት ተደርጓል ቪዲዮ ዩቲዩብ ደግሞ ከሆነ ያው ጉጉት ላይ ብዙ at least አንድ 10 hour ፖድካስት ያገኛል ኮንተንት አለ data mining bitcoin xyz so it depends እንደ ሰው ግን በማንኛውም መልኩ already ተቀርጾ ስለወጣ ያው አሁን በትግርኛም በአፋን ኦሮሞም እየተገኘ ነው ማቴሪያል ሶ ያንን ያስፋፋን መሄድ ነው
እዚህ ባለፈው ያገኛቸው 100 ዋሌቶች ክሬት ያደረጉት ሰዎች ምን ነበር ኤክስፔክቴሽናቸው ከዛ ሴሽን በፊት እና ከዛ በኋላ ደግሞ ምን ቼንጅ አየ? I think በዛ ጊዜ የቢትኮይን ፊ ማርኬት በጣም ጨመረ። ሶ ላይትኒንግ ዩዝ ኬሱን በጣም ገባቸው። ያው ዚሮ ፊ ስለሆነ ትሩ ላይትኒንግ ዋሌት ከሆነ ዚሮ ነው። ግን አትሊስት ሚኒመሞች ደግሞ ስላሉ ፊ ላይ ያም እንደ ጥሩ ትምህርት ሆናቸው። ዛሬ ደግሞ ሌላ 600 ሰዎች አሉ። ሶ እዚህም ያው እንደምንም ስፖንሰር ስላልጠፋ $5 ባይሆንም $1 እሰጣቸዋለሁ። ናይስ እና ያው በዛ እንቀጥላለን። ያው ትምህርቱ is ongoing ሶ ያው 120 ሚሊዮን ሰው ነው ያለው ኢትዮጵያ ውስጥ እና ስራ እናጣም። ትክክል ናይስ ኦኬ ሶ ባለፈው ዕለት ሌሎቹ ክሪፕቶች አይጠቅሙም ብላል። አሁን ዛሬም ጠይቃለሁ። ሶላና ኢቲሪየም what do you think about Solana? አይጠቅምም። Okay. I think well በነገሩ I think ዋጋቸው በጣም ጨምሯል። ገና ይጨምራል። አሁንም ይጨምራል? Of course ገና ይጨምራል። that's your intent your observation ዋጋማ ይጨምራል ግን እንደ ኢንፍራስትራክቸር እሱማ ያው ሲጨምር ትሸጠዋለህ ይወድቃል ምናምን ግን በዛ like ትሬድ ለማድረግ ሳይሆን እኔ የምልህ እንደ actual technology ቢትኮይንን ምን ሰማሁኝ I don't know if it's accurate ግን Solana and Ethereum are somehow now competing. Exactly. It will probably take over Ethereum. That's the expectation. We shall see. mostly እንደዚህ ቴክኖሎጂዎች ግን they're not AVAX valueቸው based on their competition ነው እንጂ it's not እንደ ቢትኮይን እንደ ብር አድርገን እንድትጠቀሙ ሳይሆን more of ቴክኖሎጂ መሰለኝ። Cool like the whole blockchain infrastructure ኮይኖች ናቸው ሶላና ኤቫክስም እንደዛው I don't know like AI coins are thing now right so even I think OpenAI when you go into their website for ChatGPT ድሮ ነበር አሁን አላውቅም ግን the way you buy access to ChatGPT was through internal tokens that they had. Okay. Token ገዝተ በዶላር ነው ያንን ቶken which is a crypto coin. በለው ከዛ ደግሞ of course similar ደግሞ ምንድነው Sam Altman has world coin. You know so ያንን ሁሉ ያገናኙታል ቀስ ብለው. ትክክል. Yeah. Well it's exciting times we're living in right? Oh yeah. Well, I think price wise ብዙ ነገር እናያለን. ስንት ቢትኮይን ገዛ ከባለፈው በኋላ? በየ2 ሳምንት ነው የምገዛው ግን to be honest I've actually been spending a lot of money this past 2 months. Okay. So አይጠፋም giveaway no bitcoin ግዙ ይላል ብዙ ካስላ ደግሞ ብዙ ጊዜ ትራንስፈር ሳደርግ ትራንዛክሽን ፊ ካለ ትንሽ ኦን ቼን ላይ ወይም ባይንግ ፊዝ ካለ እኔ ነኝ መሸፈንላቸው እና በዛ ትንሽ አልተጎዳውኝም ግን okay hope it pays off. It pays off. So then I saw the restaurant, the bar. I saw it in your Instagram. Vole. Oh, you went there? No, I didn't go there. Then like Salfai Cholo. I was like, oh, that's the place he was talking about. That makes sense now because of the like they had the Bitcoin logo and everything. And like ንጋበዝ በቢትኮይን ባንከፍልም ደስ ይለኛል የማን ቤት እንደሆነ አላውቅም okay I thought it was your brother's place no it's not my brother's place this is not too far from my brother's place okay ያው ከሁለት ወጥተህ ወደ ቦሌ ስትሄድ ያገኘነው ምግብ ቤት ነው እና ያው they have Bitcoin branding all over ያው የዚህ ሀገር ነገር maybe ከለሩ ደስ ብሏቸው ሊሆን okay you never know until you try ሄደን ሞክር በቢትኮይን ግን ትከፍላለህ? I mean I don't think anyone would pay with Bitcoin. No, I'm not going to pay with Nobody Bitcoin. wants to actually ሞክር ወይም ልጃቸው ምናምን ቀስ ብሎ አስገብቶት ይሆናል አንድ ዋሌት I know ቴሌግራም ላይ እንትን አይተሃል ተጀመረ አሁን ዋሌት እናንተ ነው ጀምራል ማን ነው የጀመረው ናራስ I think it's just Telegram by itself. ቴሌግራም ራሱ ነው የጀመረው ቴሌግራም P2P ትሬድ ማድረግ ትችላለህ oh nice Satoshi Bitcoin everything wallet they give you a wallet I think the major coins you can trade I think I retweeted this በረም ገብቼ ኤክስፔሪመንት አላልኩም and you can buy in ብር no way there are payments ቴሌብር ቲቢ ብር ምናምን you can choose our work here is done very nice ይሄ አመት ብዙ ነገር አሳይቶናል oh yeah 2024 ላይ ብዙ ነገር እንጠብቃለን
Good luck with your keynote. Thank you very much again. Thank you. በነገሩ ላይ ደግሞ shout out ሳም ወንድሜ ይባላል ወንድሙ ይቅርታ he's from New York Accenture ነው የሚሰራው እና when he's investing in a few miners he's going to be hosting in Ethiopia ምናምንና ይሄንን ቲሸርት ባለፈው ኢቨንት አሰሩት ነው ይላክልኝና thank you ብያለሁ ከኋላ ደግሞ QR ኮድ ምናምን አለ ያበደ ቲሸርት ስለሆነ ሳም አመሰግናለሁ Yes sir. Yeah. Thank you Sam. Thank you. Yeah, thank you babe. Thank you bro. Okay, Wow, so that's your secret? That's not one of those things that celebrities say? No, I don't slaughter like virgins now, like that. You don't do like እኔ the gamers ማቃቸው ጌመሮች ጸጉራቸውን እየነቀሉ እየጮሁ ምናምን ፒንግ እንትን ሲያ You know what? Better than playing games, making them. Making them. Yes, you can't see people ጸጉራቸውን ሲነጩ. I did that. Like, I'm the cause of that. How do you make your games? So it depends. Like I thought we have come so far, like almost 7 ዓመት join ካረገ. In the past, we were like young and naive, stupid in a way. Right. So we just made games that we liked, of course, and that never works. That never works. That's what we call artists. You know, scarfen arga cigara ya just you took ጥበብ አይገባውም. That's actually like You just don't know what the people want. Yes. So then you grow up and say, okay, if I want money, I need to make what people want. And you don't have to be also to make a pushover like money. ማጎብደድም የለብን. You kind of find a soft spot. So now I think for the past 4 or 5 years we've been in the industry called Games for Impact. Okay. It's a very powerful industry. Games for Impact? Yes. Social movement ይመስላል. Yeah, exactly. So because like nowadays like usually we say people like we don't like games. You mean like give me 5 minutes and like I would find a poison for you. Like right. Because like once I know you, like I'm saying TikTok, a lot of people would never see TikTok as a game. Okay. But actually it's being developed by, we call them persuasion engineers, aka game designers. Right. So it's actually a psychological gameplay. So game developers, like we are descendants of illusionists, but you know, is like you find like what ticks you, like what, and I put it into a game. Like, Nice. And that's for Games for Impact, meaning let's say there is a employee board nacho where they motivated a client, and we go and observe that, see what they like. So gamify ታደርገዋል. We call it gamification. Nice. So that's under aspect to know. Simulations are popular. You take a very sophisticated topic. Like we do games conflict resolution. Like Benchmark we implement ያደርግናቸዋል. So you see conflicting parties and you see both sides. And usually it's hard because they can't see each other's side. So we just make a very simple board game. What kind of board game? Like Addis ፈጠራ ነው የሚሆነው ማለት ነው? Yeah, it's completely. Okay. So there are technically there is no such thing as new. ከፀሐይ በታች አዲስ ነገር የለም። ግን there are 106 mechanics አሉ. We call them mechanics. ለምሳሌ time is a mechanics. I can say like okay, አሁን ለምሳሌ ምን ማድረግ ትችላለህ? ኦዲየንስ ሞቲቬትድ አልሆንም ካለ ወይም እንትን okay ቀጥሎ እጅ የሚያወጣ 3 ሰው እድል ሰጣለሁ ካልክ you create what we call a scarcity ትፈጥራለህ. So people will be motivated. So there are 106 mechanics we can use. ለምሳሌ you only have 5 minutes ካልኩ I create a scarcity. Or I can say like the simplest game is like okay ውሃ አለ whoever finishes fast wins on time. So you have 106 mechanics and you can mix and match, combine them. When you combine them you can create miracles with that. So all I have to do is first observe you, see what you like and why you like it. Okay. Then whatever message I want to pass, put it in that and give it to you. ለምሳሌ ውሻ መድኃኒት ሰጠው አይበላም። ከዛ በሆነ ነገር ውስጥ አድርገህ ቀብረውና ሰጠዋል ይበላል። Exactly what. አሁን ምን አይነት ጌም ትሰራለህ ለኛ? እሺ What's your problem is the first question. Okay. So like እንደ ቢዝነሳችሁን አንደርስታንድ ለማድረግ you have a company ይሄን ፉየገላ ይባላል። Okay, ይሄን የሚሰራው ፉየገላ so አንድ ቢዝነስ መጥቶ ሲያናገረ ቢዝነሶች ችግሮች ምንድናቸው እነሱን ጌሚፋይ አድርገን እንዴት ሶልቭ ማድረግ እንችላለን? So every time a client comes and asks me a question, the first thing is every problem in the world can be boiled down to an individual. Okay. It's always a person. Either it's your customer or your partner
Like at the end of the day, all problems are people. Okay, there is no such thing as technical problem. As a matter of fact, we struggle we assume problems are technical. But guess what? People will always find a way to go around it. In South Division run location-based systems. We install GPSs and we track vehicles. So why? Because employers assume drivers cheat. Now the problem is, what you need to fix is the trust on fix Now we're actually going there with GPS claiming, guess what? We can install GPS on the cars and you can track your drivers. Guess what? All the drivers quit the company. And there's no ridiculous. Right. It took me 10 years to actually I was on the wrong side of the game. I was working against the company because every time I visit a company, I was like a daisy star. Once I visit a company, the company dies. And I was like, why is it? Then actually we're working against the business model. I see. The business model should be, okay, you should trust your driver. The driver should be trusted. What's the problem? Compensate ስለማታደርገው ነው ማምነህ always you don't know create ማለት like transparency build ማድረግ trust build ማድረግ ነው. So that's why usually እኛ ጋር ታያለህ አይደል corruption እና ጥፋት ተብሎ የሚሰሩ ስራዎች ቴክኒካል ናቸው. ቴክኒካል ስራዎች ደግሞ always they can be bypassed because at the end of the day when so ተጨውሮ በተን ክሊክ ማድረግ አለበት. You can always pay that person. አሁን የእንትንን የፓስፖርቱን ኬዝ አላያችሁት? ፓስፖርት was like በ6000 ብር እናወጣ ነበር. They said, okay, corruption አለ ብለው they made it complex. They just minimize the number of people who have access to the system. Meaning they can now ask you for more money. Right. So when they ሰምቻለሁ 300,000 ብር ፓስፖርት ተሸጧል. That's ridiculous. የትኬት ዋጋ ማለት የትኬት ዋጋ በዛም በላይ አትሄድ ትችላለህ እኮ ፓስፖርት አውጥተህ አትሄድ ትችላለህ. How do you tackle this kind of things though? So you work, so the issue is the man. There is a person. And that person has motives. We call them intention. Okay. So the moment I find the motive of that person, I can solve the problem. How do you solve the GPS problem? So exactly, on the GPS, actually this was done and something I was proud of. Okay. So someone unlocked that. I'm going to a company, a tele company, where there's 180 ትላልቅ ትራኮች አሉ. So we're supposed to be a tech company. That's the problem. When you are a tech company, you assume every problem can be solved with tech. And I like... I mean, stress alone. And I imagine, GPS is not if a friend comes to me and says, I think my wife is cheating, I would say, let's put a GPS. It becomes very easy to actually solve the problem. But now the question is, first, look at the person. Okay, my friend says my wife is cheating. Why do you think is that the reason? And he might say, I don't know, maybe he has a childhood trauma. Maybe his parents had gone through some issues. Right. Therapy session. Therapy, he might need a therapy, doesn't need a software. You can't solve everything with the software. As a matter of fact, I have become very skeptical. The software ለማድረግ The software engineers 75% of executives don't trust softwares anymore. Okay. Because softwares don't solve problems. Like always solve problems. Like Chris Rock joke. Guns don't kill people. People kill people. They just use guns to kill them. And now, if you fix for the person, you fix for the person. So this company name didn't happen a year ago. We said, okay, let's not use GPS. Let's not think of GPS. Okay, why don't you pay? Why do you cheat? Like what? The driver cheat because they don't get paid. But I'm shitty money no የሚከፈላቸው. And why do you give them shitty money ስንላቸው? Because they steal. So you see how you just found out the problem. The problem ያለው እነሱ የማይከፍሏቸው ደሞዝ ስለሚሰርቁ በቃ የሰረቁት ይሰዱ ብለው ነው። እነዛ ደግሞ የሚሰርቁት እነሱ ስለማይከፍሏቸው. You can simply reverse the roles. Meaning, okay, let's do this. ከተምናለን, okay, let's put a KPI. So we call it a KPI. Okay, let's put a KPI. How do you measure performance? Okay, I need to cars ከጅቡቲ ኢትዮጵያ ከጅቡቲ አዲስ አበባ በወር 4 መመላለስ ከቻሉ በጣም ፐርፌክት ነው በቃ so that's your KPI. So they double so they put what you call a matrix. So 4 ደርሰ ከመጣ ብር ይሄን ያህል ይሆናል. For every new ደርሶ መልስ I can add you more money. ከዛ ኤቭሪ መንዝ ደግሞ መኪኖቹ ደግሞ እንዳይጎዱ ማለት እንደ ታክሲ እንዳይሆን ኤቭሪ መንዝ ደግሞ
ካምፓኒዎቹን እንትን መኪኖቹን ሜንቴን ታደርጋቸውና አሪፍ ፐርፎርማንስ ደግሞ ያለው መኪና ተጨማሪ ቦነስ man ሶልቭት Did it really solve it though? Like, so can now still does like I'm sorry to interrupt. Again, like so እንደዛ ሲያደርግ like ብሩ ተጨመረልኝ ብሎ መስረቁን ያቆማል. So that's exactly what we're saying. Yeah. ከዛ በኋላ now you can punish now. Okay. Like now once I put this then I can install the GPS. Makes sense now. Now it makes sense. Right. ምክንያቱም ምን ይሆናል መሰለህ እና አስታውሳለሁ like ሜንቶሮቼ ሲነግሩኝ GPS ገጥመት ሹፌሩ እንዴ ሴት ያህል እንዴ ይላል አቆም ዲቫይስ በቃ ገባላ ምክንያቱም የሆነ ከሚስቱ ውጪ ምናምን ይላል ሴት ላይ እና these are how skeptical they are about the device. Yeah. You can make it very transparent. Okay. Now I'm compensating you. I can now observe you. Okay. Yeah. That's what an NGO does. 100,000 ብር እየከፈለ ለምን አለቆቹ ተሰብስበው አያዩም? 100,000 ብር ይከፍለኝ ከሆነ ይሄን ገባላ ማለት ትንሽ አይከብድም አሁን ለሆነ ካምፓኒ አፕሮች ያደርጋችሁ እናንተ እንደ ቴክ ካምፓኒ አይቷችሁ ከሆነ መጀመሪያ አፕሮች ያደረጋችሁ ከዛ በኋላ የቴክኖሎጂ ሶሉሽን ኤክስፔክት ያደረገ that's why we say like we are a solution company. And always take ይመጣል take is what we call an amplifier. Okay. It can always amplify አሁን ለምሳሌ ይሄኛውን ሲስተም ራሱ you can actually automate it. አሁን ምክንያቱም አምስት በመላለሱ በምንድን ነው ትራክ የምታደርገው ቁጭ ብሎ ወረቀት የሚይዛል ዲቫይሱ ሚትራክ ያደርጋል ሜጀር ማድረግ ይችላል so like ደረሱኝ ድሮ አጋጥሞ ያቀም ስትወዳደር like እንሩጥ ብለን ከዚህ ዛ እጥፍ ብሎ ቶሎ ምልስ ይላል አረ አልደረሰም አልነካ ምናምን ትለው so እንደዛው ሳለመግባት GPS ትራክ ያደርጋል so count ያደርጋል automate ያደርጋል so it's always take as an amplifier. It's not by itself a solution. That's actually the biggest problem with Dave's ያወራን የነበረው product and solution they are completely different. Okay, like take as a product ወይ service ነው የሚሆነው solution የሚሆነው እኔም ፔን አዲስ ያደርግልኝ ነው I don't care like ምን ያህል of line of code እንደጻፍኩ look 100,000 line of code like does it solve my problem then I don't care. And that's actually the problem we're facing now. እሱ ብቻ ሳይሆን ግን አሁን ብዙ ጊዜ ዴቨሎፐር ስትሆን መጀመሪያ ፕሮዳክት ተሰራና ነው ከዛ ወደ ቢዝነስ ሶሉሽኑን ይሄን ነገር ሶልቭ ያደርጋል የምትለው እንጂ ሶሉሽኑን ሶልቭ ካደረግክ በኋላ ፕሮዳክት ብትሰራበት እንዳልኩ አምፕሊፋይ ላይ ያደርገው ይችላል there is a joke I don't know like ሁለት ጎዳና ተዳዳሪዎች like አንደኛው ወፍራም ነው አንደኛው like እንዳንተ ትንሽ ሞላ ያለ ነው አንደኛው እንደሱ ቀጠን ያለ እና ሞላ ያለው ቀጠን ያለው አንተ ግን ቆይ አንድ ላይ ነው ጎዳና ምናድረው እንዴ እንዴት ወፈርክ ይለዋል ማለት ነው ሲለው አታቆም ቴክኒኩ እኮ በጣም ቀላል ነው እዛ ጋር ሬስቶራንት አለ ሬስቶራንቱ ያው ጎዳና ስለሚያደርሰው አይጠፋም ቁልጫ የሆነ አይጥና አይጠፋና አይጥ ደብቄ ይገባና አለ ከዛ ጥብስ አዛለው አለ ከዛ ጥብስ ሲመጣ አበላበላና ተገብስል ጥብሷን አውጥቼ ከተዋለሁ አለ ከዛ ወይኔ ሊገሉኝ ነው እና ቀውጠዋለሁ አለ ከተረጋጋ ይሉኛል አትናገር በቃ ሌላ ጥብስ ይጨምርለታል ከዛ ይላል ሳይከፈት ተቃቀቀጭኑ እቺማ ዘዴታ አይጡን ይዝና ይገባል ከዛ አስተናጋጅ ጥብስ ሲል ምን ቢል ጥሩ ነው ጥብስ እንትን አስተናጋጅ ጨርሰናል ከዛ አይጧን አወጣትና ካለ ምን ጥሩ መከታተል that's what takes do ARP ላይ ሰራላ you take ARP everywhere and you force ARP like what ሰዎች ላይ አልፈልግም ገና እኮ ሱቅ ነው ያለኝ ARP ያስፈልጋል እንካውሰድ ከዛ so the right approach እነሱ ጋር ያለው ነገር ስታንዳርድ ነው don't even start with the problem start with the person because there are two types of then clients we have pain driven clients የምንላቸው አሉ pleasure driven clients so pain driven ማለት አሞት ነው ይመጣው ያመሞት ታውቃላ ምንም ሰጠው ይወጣዋል pain driven clients are very good to work with but they are just 1% of the population you're lucky if you find one these are people who understand their problems and come and look for solutions and it's very easy to work with these people and they also like they become a partner meaning solve ታረጋላችሁ they always strive for progress so አንዱ ስፈት አላቸው እቺን ደግሞ ፍታልኝ ይላል so their lifetime client ይሆናሉ እሺ okay ገባ pleasure driven የሆኑ ክላይንቶች ናቸው majority they do it because their neighbors do it so ሬስቶራንት ካለ ጎረቤት እኮ ያለው ሬስቶራንት ሲኔት ሶፍትዌር ጫንልኝ ይላል ከዛ ከጫንኮ በኋላ ሊከፍልም ይችላል ብዙ ጊዜ ላይከፍልም ይችላል ከፍሎ ከዛ ከስድስት ወር ሆቴል አይጠቀሙም this is what happened to me like previous company ሰራ 16 ፕሮጀክት ሰርቼ ከ16 ፕሮጀክት
Can you guess ምን ያህሎቹ successful እንደነበር? half You're a good person like half 20 half ከሆነ 20 two ከስንቱ ከ20 ከ16 16ቱ ሁለት ፕሮጀክት ነው successful ያለው and that's by the way it's actually like a lot of people don't talk about it especially in the botox like ምክንያቱም we like to kind of glorify ማድረግ ነው patch that like ጎበዝ you develop like we all developers አይነት ሙድ ነው ግን ምናልባት ለምናገር like there is a crisis we call it a software crisis it's actually like a term there from 100 softwares being developed sabaዎቹ they will never see the light of day that's a reality 30ም eventually ከዛው ይቀራል ከ30ው ደግሞ 15ቱ they will cost double ለመጀመሪያ አስቲሜት ተደረገላቸው ከዛስ በኋላ they will take double the time and that's actually how it happens so I think ሁለቱ ስላቸው ሌሎቹ በሙሉ ፌለሮች አይደሉም there were only 3 complete failures we call them cancellations meaning ድሮ waterfall model ነበር የምጠቀመው ሶፍትዌር so መጣና ችግርን ከጠይቁ በኋላ ጠፋለሁ ለአንድ አመት ከአንድ አመት በኋላ ሶሉሽን እየሰመጣ የለህም now like that was a problem a while back now agile involved we can actually like I can always check up on you ገና በእንጭጩ ተሰጣሃለሁ አንተም ያደግክበት እኔም ያደግኩበት it was actually very interesting CI ውስጥ መጀመሪያ የተሞከረው like CI database ለመስራት they spent billions and billions every year and it was not could not be done one of the tech heads said okay give me on a like 1/10 of the cost give every 6 months እና ፕሮግሬሱን ያየን ከተላም እንተዋለን ብሎ እሱ ነው መጀመሪያ አጃይል ኮንሰፕት ያመጣውና it's a very powerful tool so the beauty of that is እነዛ ሶስቱ cancellation total cancellation meaning ወይ midway ከስተመሩ ረስቶታል ችግሩ ኦር ዘግቶ ሄዷል ማለት ነው ግን አስሮቹ they are like now that's where most of the softwares are meaning asrochu know what happened we were paid we've made the system we have delivered it and we are paid because after 6 months of like የነበረ ጫናችሁት እስኪ ያቺኛው ኮምፒውተር ላይ ነበረ ጫናችሁት ይላል ማለት wow so it's called completed but not successful meaning they never created an impact in that company so it's like you know how about the two what are the two so የመጀመሪያው it's like it's actually my first project is like my most account does on አዲስ አበባ ውስጥ ካሳ ግመታ ሲባል ነው ቤት ስትነሳ ካሳ ይገመት so it's called ICQ ኢምባል ሲስተም ነበር የሰራው it was like I think 16 years ago it was old wait you were like how old 19 no 29 okay so that was my first project and it was a half a meal project ነገር ነበር so it was like a competition calculator pause half በጣ when you almost graduate ሳላረግ ነው በዛ ስራ ያገኘው እንዴት ነው እዛ የደረስከው how okay so it's I'm not the genius like I'm just a normal guy but I think like you're lying I'm a gamer I grew up a gamer guys so as a gamer like we call it the gamer mindset so as a gamer like a gamer's mindset ማለት when you see a monster I'm not saying you're a monster but when you see a monster like you kind of when you see a monster what do you do in a game you run for it that's because you know like everything else like what you're looking for is behind the monster right and that's actually like I always I think I was too lazy and also like I just did things that made sense like now campus I studied in Bahar Dar electrical engineering now like America project was digital oscilloscope so digital oscilloscope like take one like these are like wave like a machine now we are making በጣም simple የሆነ digital oscilloscope meaning PC ላይ like computer አላ ኮምፒውተሩ ኦዲዮ አላ like ተካበት ኦዲዮ መሰካበት ላይ ከዛ I made a simple hardware so as hardware ላይ ተሰካውና normally the computer assumes it's a voice so it shows you like that so there's amplification the amplification ነው process now inside በጣም it was supposed to be a big project for me ከዛ like መመረቂያ ላይ ከኢንሳ እንደገና አንድ አመቱ ነው ኢንሳ መቋቋሙ ነው like my mentor so the mentor like they were going visiting projects and they were doing that on 10 እጥፍ and I used to know it's a good project so you get a job there and I got a job that's actually how it happened okay then like when you were 19 that happened before this project right like
አሁን እየነገርከኝ ነበር አሁን ካለ ይሄማ መመረቂያ ፕሮጀክት ከዛ ገባው ማለት ከገባው በኋላ ነው ያን ፕሮጀክት so that project እንዳልኩት ካሳ ድሮ የሚገምተው የሆነ ሶፍትዌር የሰሩት ነበር ፈረንጆች የሰሩት ሶፍትዌር ነበር it was actually a weird software so ይሄ ቤት ከሆነ የሚገመትለት ካሳ ይመጣና አንድ ሁለት ፊት አለው ሁለት አስገባለ ከዛ ኦኬ መስታወት በዚህ ሳይድ መሬቱ ታንተን ነው ስለዋለ ከዛ የሆነ ብር ያወጣል እና ሶፍትዌሩ was weird meaning like ለምሳሌ የሆነ 500 ካሬ የሆነ የአፈር ቤት እና 100 ካሬ የሆነ የግንብ ቤት በጣም የሚያምር ነው በወርቅ የተለበጠ ቤት የሚገምተው ለ500 ብዙ ይገምት ነበር መሬቱ ሰፊ ነው ግን መሬት ደግሞ እኛ ጋር መሬት is not yours okay ገባል you compensated for what you have put on the land so that's where we come in ማለት ነው so it was a very interesting project it was a passion project and still now I think they would you sell it to no it's not Addis Ababa like Addis Ababa ዛው ቁጭ ብለን Addis Ababa ሊጠቀሙት ነው so you sold it to them ማለት ነው yeah exactly መጀመሪያ ላይ ስትጀምረው ፕሮጀክቱን ይሄ ያስፈልጋል ብለህ ነው ወይስ did they reach out to you did they ask you for something like this so I don't know how if you know like how INSA works like so INSA solves government institutes problems so usually reached out to like so ይሄ ኢሹ አለብን አሁን ነው ሰዎች like there were a lot of complaints coming in saying okay ጋዛ ግምቱ ፌር አይደለም ብለው ብዙ ሰዎች ኮምፕሌን ያደርጋሉ so there must be a problem on the system and system check አድርጉልና የተሻለ ነገር ስሩልን ብለው reach out አደረጉ and we did that so usually that's how we do it like that's ቅድም ያለው pain driven clients you know ጥሩ ነው በጣም ለማውረድ because pain driven ስለነበሩ የሚጨቀጭቋቸው ክላይንቶችም ስለነበሯቸው they wanted out there solving problems and it was actually like the same project software ግን አሁን ለቤቱ መገመት ጀመረ ማለት ነው yeah so like what you do as a matter of fact it was supposed to be scaled so let's use version ወጥቶለታል so now even like draw የነበረው especially ቀለበት መንገድ ሲሰራ we call it like ያኔ የነበረው ክላይንታችን ስናናገረው he used to say even ለድንኳን ተከፍሏል ይላል ማለት there was so much corruption you just say like የለተሞዳሞርና ከሰዎች ጋር አለው መሬት ተብሎ ይገመታል እና ምንም ኤቪደንስ የለውም ከዛ ብሩ ከተከፈለ በኋላ ፈርሷል ለመፍረስ ሆነ ማንንም ሄዶ ፕሩፍ የሚያደርግ የለም after a year now እኛ ቢል ያደረግ ነው you can actually take footage እንትን ይወስዳል GPS ቦታውን ይወስዳል ከዛ even like to a point መጨረሻ ላይ ስኬል ያደርጋል ብለን ያሰብን የነበረው አሁን especially አሁን ቢሆን ኖሮ እዛ ቢሆን ኖሮ it would have been like it can measure as well like now smartphones can measure so you don't have to even like meter is መለካት አይጠበቅብን just lidar sensor yes like sensors they can actually estimate ምን ያህል እንደሆነ maybe you can put a reference stick and you could be done with it so this is actually by far the first thing we should invite you to our podcast የሆነ ሰው ኢንተርቪው አይቻለሁ እናንተ ፖድካስት ላይ it's actually a cool one አንድ ብቻ ነው ያየው like it's time yeah like what's better than playing games okay so, I don't consume a lot of content you don't you make content making content is making content and making things keeps you busy that's why አንተ ነው ያለ ለኛ ጌም ይዘልን አትመጣም ለጉጉት yeah I would love that man you would love that actually the fun fact one of the first games we've made it's called the Battle of the Times okay it was like in 2016 it's a location based game you know what a location based game is so you know track ያደርጋል Pokemon Go it was supposed to be a Pokemon Go it was like a dumbed down version of Pokemon Go nice it was more text based like it doesn't have like AR feature ያን ያልነበረው because it's the way back it was more text based and now so you have what you call ምንድን ነው like an accomplice like you know films like you have like Sherlock Holmes and Watson and you see you have like a side character a side assistant and the player's assistant was cool it was technically a Gugut she was cool and that's a fun fact like nice so እናመሰግናለን we should talk more now you keep in touch definitely now እዚሁ ሀገር ውስጥ ከሆንክ yeah እዚሁ ነኝ like I'm not planning on like ማለት ቦታም እመለሳለሁ I'm not planning on like living anywhere አይታወቅም አሁን ሰው ኤክስፖርት እያደረግን ስለሆነ በስማ knowledge export እያደረግን ስለሆነ anyways it was nice having you it was nice having you as well thank you very much thank you nice appreciate it so I'll see you around
and it went well. Well, I think so. ሁሉም ሰው እዛ ያለው ዴቨሎፐር ነው። I know. እና የዞር እኛም ዴቨሎፐሮች ነን። ከዛ የዞር ኢንተርቪው ስናደርግ like we felt at home. Good. You feel like you're back in school? Oh, no, I feel like I belong. That's good. Because ኢትዮጵያ ውስጥ ብዙ የለም እንደዚህ ዴቨሎፐሮች ነው like you feel like you know everyone. ግን እዚህ ደግሞ አብዛኛው ማላውቀው ሰው ነው የተዋወቁት። So Addis new blood. Exactly. Since you're not ከጨረሳችሁ እናንተ almost 5 years. እዛ ነው። አሁን አዲስ ተመራቂዎች አሉ። በእናንተ ጊዜ እንደውም አማሱም በጣም ትንሽ ነበር ብዬ ነው የማስበው አይደል? ያ ግን የኛም ሲኒየሮች አሉ like አሁን ለምሳሌ ዳግም 37 ዓመቴ ነው እዚያ አላምን ነው he's been in the game for a minute በጣም እና እኛም ያው ብዙ ምንማርበት ሰዎች አሉ አንዱ ደግሞ አንተ ነው የምትሆነው እስቲ እንግዲህ ያው እሺ well we know look that's what ALX ትልቁ እንትን is to increase that supply ባክግራውንድ ቴክ ነበረ አንተ የኔ አይደለም ምንም ከቴክ ጋር የሚያገናኝ ምንም ነገር አይደለም what was your background my background was economics so I was economics I did development economics nice 10 ዓመትም በዛ ነው የሰራሁት the first 10 years so World Bank ነበር የምሰራው World Bank so I was so high school ጨርሼ then I went to the US undergrad and grad so undergrad in ሰራው and then I joined the World Bank so my first job was actually the World Bank so South Asia ላይ ነበር ብዙ የሰራሁት so particularly Bangladesh and Pakistan and then I worked on the Africa region as well actually ኢትዮጵያ የተመለስኩት በዛ ነው okay በወርልድ ባንክ ስራ በወርልድ ባንክ ስራ የተመለስኩት cuz what initiated you to start ALX so there's actually been a middle journey before ALX okay so ከዛ በኋላ ግብርና ውስጥ የገባሁት actually okay so I worked on agricultural transformation agency የሚባል ተቋም so I did እዛ ደግሞ 8 ዓመት ሰራው so ALX actually interestingly it so happened Ethiopia ከመጣሁኝ በኋላ I had met the founder of the group Freddy Balal it's a Ghanaian so as a group ትምርትና ስልጠና ላይ ነው ግሩፑ የሚሰራው እና so South Africa ትምርት ቤት አለ Rwanda እና Mauritius ላይ ትምርት አለ so I met the founder event እዚህ ALU ነው ALU Leadership University so ዩኒቨርሲቲዎቻችን ናቸው so አንድ Mauritius አለ አንድ Rwanda and then ደግሞ ALA ደግሞ አለ African Leadership Academy which is a 2-year high school South Africa አለ እሱ so we met and we had always kept in touch actually እነሱ የሚያዘጋጃቸውን ኢቨንት መሄድ ነበረ so you know fast forward ALX the newest addition of the group ALX ጀምሮ he was looking to expand to other cities እኔ እንዳጋጣሚ ደግሞ በዛን ጊዜ I was thinking of ከ6 ዓመት by that time I was in year 6 and a half መሰለኝ ከኤቲኤ ጋር I was thinking of like new opportunities so I said you know ለምን ይሄንን እንትን አትልኝ actually my first reaction was ምንም ስለ ስልጠና ስለምን ስለ ቴክ ማቆ ነገር ስለሌለ እንደውም actually ራሱ ነበር recommend ያደረኩለት okay but he said look you know actually he's looking for a completely different type of background somebody who would actually care about the mission more of a mission driven so በዛ ነው ALX so missionaችሁ ምን ሆነ wow so our mission is really so አንደኛው ትልቁ ሚሽናችን is you know we want to kind of address this big shortage of tech talent so, we know that the Africa tech talent በቁጥር በጣም ትንሽ ነው it's almost it's a microcosm of what you guys went through እናንተ as developers graduate ስታደርጉ በጣም ትንሽ ነው ያለው ኢትዮጵያ ውስጥ and it's the same thing in Africa so you know almost 50% or 60% your world tech talent comes from 2 countries China and India and then when you add the US Europe and America you know Africa only accounts for like 2% of the world's Africa as a whole damn so it's very small በጣም it's very small and then also just coincidentally what's happened over the last 5 years ያው እኛ አስበንበትም ባይሆን by December like you know like the pandemic accelerate አድርጓል ብዙ ነገር digital transformation accelerate አድርጓል every company is a tech company now and because of that actually there's a huge shortage of talent ደግሞ አለ almost estimate የሚደረጉ ወደ 100 million የቴክ talent demand አለ over the next 5 years so we think እኛ to make any meaningful dent እዛ African talent dent ለማድረግ we have to increase the volume መጨመር አለብን ብለን ነው እኛ የምናስበው እና we've done our own study to show that over the next 10 years ከ6 million እስከ 10 million
African tech talent develop ማድረግ ካልቻለን we will not be taken seriously the Africa talent seriously አይወሰድም so ያንን ለመቀየር ነው that's our mission our mission is we want to be the biggest supplier of tech talent to the world by 2025 actually by 2030 by 2030 oh man so like እየተቃረብን ነው ብለህ ታስባለህ ወደዛ absolutely so it's a long journey ምንም ጥርጥር የለውም so እኛም as ALX we've been at it for a few so we've done a couple of things and scale achieve ለማድረግ so what we're trying to solve for እንግዲህ ያን shortage address እናደርጋለን ስንል ሶስት ነገሮች መሳካት አለባቸው which are very difficult to do which is we have to be able to scale with quality and low cost which is very difficult to do ብዙ ጊዜ አንድ ነገር በጣም scale ሲደረግ usually quality compromise ይደረጋል or if you're trying to scale you need a lot of resources significant so cost high so what we're trying to do is quite the opposite so we're trying to scale with quality and with low cost so it's not impossible if you look at many of these big tech companies over the last 10 years Uber 10 years ago Uber የሚባል ነገር አልነበረም something ነው ማናቀም Uber is really a tech company it's not just a ride hailing company it's a tech company ግን significantly scale አድርጓል with quality if you look at the Facebook a lot of these social media platforms some of these big tech companies scale ማድረግ so we believe we can scale so ያንን scale ለማድረግ what we've done is we've and the Silicon Valley software engineering school acquire አድርገናል Holberton ይባላል so San Francisco ያለ coding school ነው so because one of the things we wanted to do is we got quality and address ለማድረግ we felt that we needed to bring a program that's Silicon Valley standard so we wanted to bring a Silicon Valley standard program here to Africa perfect so we've acquired that company what that acquisition also gives us is then it gives us the platform ይሰጠናል platformun technologyun technical expertise so soon ወስደን ያ ደግሞ we're making that available across the continent okay free ነው የሚሆነው ወይስ so our software engineering so actually all our programs are free ነፃ ናቸው this year በፈረንጆች ኦክቶበር 2023 አቆጣጠር የኮሚትመንት ፊ ኢንትሮዲዩስ አድርገናል የone off commitment fee so let me explain what that means so the retail value of our programs የሶፍትዌር ኢንጂነሪንግ ፕሮግራማችን if you take the same program ራሱ ከሆልበርተን ጋር San Francisco ብትወስደው it costs about $70,000 a year so we're literally giving it for free here እስከ ኦክቶበር ድረስ 5 ሳንቲም አናስከፍል ነበር ግን what we noticed is a lot of people ይጀምሩና ያቋርጣሉ በጣም ብዙ ልጆች በሺ የሚቆጠሩ የኢትዮጵያ ችግር ብቻ አይደለም we see this in all our markets so ስምንት ሀገሮች ላይ ነው በጣም በአትኩረን የምንሰራው አፍሪካ ውስጥ so እኛ ያለን ኢትዮጵያ ኬንያ ሳውት አፍሪካ ጋና ናይጄሪያ ሞሮኮ እና ግብጽ ኢጂፕት ሩዋንዳ ዘልክ ሩዋንዳ ስምንተኛ ሩዋንዳ so እነዚህ ስምንት ሀገሮች ላይ we have the same problem በተለይ ጀምሮ unfortunately እኛ ጋር ይብሳል it's a similar problem ግን እኛ ጋር ትንሽ ይብሳል ዳታውን ስናየው እኛ ጋር በጣም ብዙ ሰው ለምን እንደሚጀምር ማያውቅም እኛ ጋር ነገር ሰርቬይም ስንሰራ like በተለይ እንደዚህ ኦንላይን ላይ ምናምን ሲታይ which is fine ችግር የለውም ግን አሁን ምን አደረግን እስቲ ኮሚትመንት ፊ ደግሞ እናስተዋወቅ which is it's not an application fee apply አድርገህ አሰስመንት አለው እኛ ጋር ለመግባት ያንን አሰስመንት አልፈህ አሰስመንትም ካለፍክ በኋላ actually we send reach out እናደርጋለን ኮንፈርም እንዲያደርጉ enrollment because አንድ ጊዜ ደግሞ ብዙ ልጆች even አሰስመንቱን ወስደው ጨርሰው they don't show up on the first day ደግሞ ማናገኛቸው ደግሞ አሉ so ያንን ኮንፈርም ካረክ በኋላ የዋን ኦፍ ኮሚትመንት ፊ አስተዋውቀናል የኮሚትመንት ፊው በ2024 ላይ በሎካል ከረንሲ እንዲከፈልም እየሰራን ያለ ነው so will come about ከ6000 ብር አይበልጥ so it's 2020 payment ነው የሚሆነው one time so we're introducing flexible payment I think በእኛ አሰራር በማለት በኢትዮጵያ I think የተለመደው one of like ግን we will have a monthly installment አለ አሁን ብዙ ሀገሮች ላይ common ነው it's እንግዲህ ሰው እንደፈለገው one thing we've noticed is that's not common እኛ ጋር ብዙ installment is not common so we'll encourage good we give the options for everyone how about like startups
አሁን ከኢትዮጵያ ውስጥ ተጎትኩቶ የሚያድጉ እንደዛ አይነት ነገሮችን ስታስባላችሁ? So we actually ማሰብ ብቻ ሳይሆን we actually have የALX Ventures ምንለው የቬንቸር ፕሮግራም አለ። ምክንያቱም ብዙ ደግሞ ልጆች ቴክ ውስጥ እየመጡ ያሉት ልጆች usually ሀሳቦች አሏቸው ከቴክ ጋር የተያያዘ ስታርታፕ ሀሳቦች አሏቸው either purely ቴክን ኮመርሻላይዝ ማድረግ ወይም ቴክ ኤኔብልድ የሆኑ አይዲያዎችን ኮመርሻላይዝ ማድረግ ሀሳቦች usually ያላቸው we also ደግሞ ምናየው ያንን ሀሳብ usually በሀሳብ ብቻ የማስቀረት ነገር ስላለ and ALX Ventures ሚል ፕሮግራም አለ and ሀሳቡ ፕሮግራሙ ዲዛይን የተደረገው መጀመሪያ ላይ አንድ የALX ፋውንዴሽንስ የፋውንደርስ አካዳሚ ምንለው ፕሮግራም አለ የ4 ሳምንት ፕሮግራም ነው በዋናነት really just አይዲያን ወደ ፕሮፖዛል አይዲያን either ወደ ፕሮፖዛል ወይ ወደ MVP ማምጣት የሚያስችልበት ፕሮግራም ነው so ያን ፕሮግራም ስትጨርስ you have to be able to do 4 things ወይ አንደኛ be able to articulate your MVP be able to do a pitch document a pitch video እና ደግሞ የቢዝነስ ካንቫ actually the first one so like ያንን idea on a lead model canva የሚባል እንትን ላይ ያንን የተለያዩ ኮምፖነንቶች articulate ማድረግ so ከካንቫ ወደ ቢዝነስ ፕላኑ ከቢዝነስ ፕላኑ ወደ ፒቹ then ከካንቫ we got to be able to get to kind of at least articulating ወደ MVP and then we got to be able to sell that nice and so የመጀመሪያው ፕሮግራም ያ ነው so everybody has to go through that interested ነኝ ብሎ ወደ ALX Venture apply የሚያደርግ so we open it ALX ፕሮግራም ስላሉ ልጆች ነው የምንከፍትላቸው 2024 ለፐብሊኩ ለመክፈት አስበናል ግን we realized በጣም ብዙ ልጆች የኤሌክስ ፕሮግራም ውስጥ እንዳልኳችሁ ይመዘገባሉ ወይ ጀምሮ ያቆማሉ ምናምን ግን we also realize አብዛኛው ደግሞ like entrepreneurial like they have ideas አላቸው so አሁን 2024 ላይ እንደውም የፒች ኮምፒቲሽን ማዘጋጅተን ነበር የኤሌክስ ቬንቸርስ ፒች ኮምፒቲሽን አዘጋጅተን ነበር 10 so 57 አይዲያዎች ነበሩ ሳምሽኖች ነበሩ 57 ያው የተለያዩ ፊልተሪንግ ሜካኒዝም ይዘን ወደ 10 አወረድና 10 ነው ኮምፒት ያደረጉት ትንሽ የማነቃቂያ ሽልማትም ነበረው ብዙም አይደለም 100,000 ብር ነበር ጃጆቹ አንደኛዎቹ ዳግ ነበር ዳግ ጨዋታ አዋቂ ከዛ ደግሞ ተመስገን ከዚሞን and then ብሌን ደግሞ አዶር ሶስቱ ነበሩ ጃጆቹ 10 it was a very በጣም ኢንትረስቲንግ የሆነ pitch competition ነበር we also we noticed እኛ ጋር usually pitch competition ላይ usually articulate የማድረግ usually or በደንብ so we actually partnered ከቶስማስተርስ ጋር ከቶስማስተርስ ጋር ፓርትነር አድርገን እያንዳንዳቸው individualized የሆነ የትሬኒንግ ተሰጥቷቸው really was no amazing እንትን ነበር አንዲ ትራንስፎርሜሽን እንትናቸው በደንብ ተዘጋጅተው ነው የሚመጡት 10ሩን ከ10 ወደ 3 ከ3 አንደኛ አሸናፊ ምን ያህል ጊዜ ፈጀ the whole process from putting it out a call to all the way to ሁለት ወር ውስጥ አለቀ 10 እንትኖች አንድ አሸናፊ ምን ነበር so curious eyes የሚባል basically የሃይ ስኩል መጽሐፎችን በተለይ የሳይንስ መጽሐፎችን so እሱ የተነሳው ምንድነው እኔ ስማር ኤክሳይቲንግ አልነበረም መጽሐፎቹ ቦሪንግ ናቸው አሁን ሳይንስ ስማር ስዕሉን ሳየው በደንብ አይገባኝና ከዛ የተነሳውና basically he came up with an app where አፑን ወደ መጽሐፉ ላይ ስትወስደው ወደ 3D ቀይሯል so ስለ ሃርት ከሆነ ለምሳሌ ስለ ልብ ከሆነ የምትማረው then it's a virtual reality content አለው so basically አፕ ላይ ልቡ 3D ሆና ታሽከረክረዋለ የብላድ ቬስሉ ቤት እንደሚገባ አርተሪው ቤት እንደሚገባ so it's much more fun so interactive learning so እሱን ያሸነፈው በጣም ይገርም ኮመርሻላይዝ ለማድረግ ያስባል እሱ አሁን ያስባል so the other thing we've done is እንግዲህ ያቺ ያልኳችሁ ብር እንዶ ማነቃቂያ ነች እንጂ ብዙም ትምትል አይደለችም ይልቅ ከዛ የበለጠ ትልቁ እንትን ኦፈር ያደረግነው ሶስቱም ጃጆች ሜንቶር ለማድረግ በተለይ ተመስገን ደግሞ የዚሞን የቴክኒካል ሜንተርሺፕ የኮቺንግ ዋን ኦን ዋን ኮቺንግ እና ደግሞ እንትኑ ታይቶ like
commercially viable የሚሆን ነገር በሚደረጃ ከሆነ is also willing to consider options. ኦኬ ከትምህርቱ ጋር በተያያዘ ላይክ ተምሮ ትሬን ተደርገው ካለቁ በኋላ ወደ ስታርታፕ ፊልድ የሚገቡ አሉ እንዴ ደግሞ ላይክ ስራ ላይ ቀጥታ ዳይሬክት ለመግባት የሚፈልጉ ሰዎችም ስራ ኦፖርቹኒቲዎች ክሬት ታደርጋላችሁ so couple of things so አንደኛ ትልቅ ያየነው ነገር የኛንም ዳታ ስናየው ኢትዮጵያ ብቻ ሳይሆን የሁሉንም የአፍሪካ so we realize በተለይ ቴክ ታለንት ቴክ ፕሮግራምስ ቢገቡ ልጆች 60% የሚሆኑ ልጆች እኛንም አይፈልጉ እውነቱን ለመናገር ስራ ለማግኘት 60% ስኪሉ is in demand ስኪሉ በጣም in demand ስለሆነ በተለይ ሪሞት ኦፖርቹኒቲስ በጣም አለ በጣም ብዙ እናንተም ታውቃላችሁ የማስበው እዛው ፊልዱ ላይ ስላላችሁ በተለይ በዚህ በአፕወርክ እና የመሳሰሉ በጣም ብዙ እና so አብዛኛው 60% don't need እኛንም አይፈልጉ about another 30 to 35% ያየነው እንዳልኳችሁ የራሳቸውን ነገር እየተጨረጨሩ ቴክ ኤንትረፕረነርሺፕ ይሞክራሉ so there is so they're not looking for job per se they're looking for a completely different support they're support የሚፈልጉት እና it's እንዴትም ይያሉ ቢሆን ያ ሐሳባቸውን ለማለት ይሞክራሉ so that leaves us with like 5 to 10% okay we do አንዱ ትልቁ እንትናችን is trying to create opportunities የማስተሳሰብ እኛ we can't guarantee jobs we do believe ግን ስኪሉን ስለሰጠን ስኪሉ makes you አንደኛ makes you employable ምክንያቱም international certifications ያላቸው ምንሰጠው we work a lot with local companies and then MMCY Tech Perago የመሳሰሉት እዛ ላይ እንትንም ማለት ጥሩ ሪሌሽንሺፕ ማለት አሁን ክልሎችም ጋር ያወራን ያለ ነው so በዛም እንትላለን ሌላ ግን በትልቅ ትኩረት እየሰራን ያለ ነው so we believe that ቀደም እንዳልኳችሁ ያ ትልቁ ሚሽናችን ቮሊዩምን መጨመር ነው ሌላኛው ሚሽናችን ደግሞ የአፍሪካን ኦንድ የሆነ የቴክኖሎጂ ሶሉሽንስ ካምፓኒ ግሮ ማድረግ እንፈልጋለን because we think ዲማንዱንም ክሬት ማድረግ መቻል አለብን ብለን እናስባለን so right now አሰልጥነን we're hoping ሌላ ዲማንድ ሌላ ክሬት ያደረገው ዲማንድ ላይ ስራ ለማስከተል which is of course part of our mission as well ቁጥሩን የምንጨምረው ለዛ ነው ግን በጣም የኢንዲያን ኤክስፒሪየንስ በጣም አይተናል በጣም ከኢንዲያ ለመማር ቲምም ዴዲኬትድ የሆነ ቲምም ዲፕሎይ አድርገን ከብዙ ኢንዲያን ካምፓኒ ሲኢኦዎች ጋር ኤንጌጅ አድርገን አንድ ትልቅ ያየነው ነገር ኢንዲያ ያው አንደኛ ኢንዲያ እንደምታውቁት በታለንት ቀላል አይደለም በየአመቱ 550,000 ሶፍትዌር ኢንጂነር ነው የምታመርተው ግን ትልቅ ስራ እየፈጠሩ ያሉት ግን እነዚህ ቴክ ታለንቶች የሎካል ኢንዲያን ቴክ ካምፓኒስ ናቸው so አሁንኛ we always think ትላልቆቹ እንደነ ጉግል አማዞን ኢንዲያ ቢሮ አላቸው ሲባል we think በጣም ብዙ ሰው የሚቀጥሩ ነው ይመስላል አሁን ለምሳሌ ጉግል ኢንዲያ 10,000 ሰው ይቀጥራል ለኛ ትልቅ ሊመስል ይችላል ትልቅም ነው 10,000 ቢሊየን ናቸው ግን ለምሳሌ ፊቴክ ታታ ኮንሰልቲንግ ሰርቪስስ which is a home grown company 660,000 ቴክ ታለንት ይቀጥራል 660,000 ዋው ያን ያህል አስፈልጓል እንዳለ ደግሞ ስራቸው በሙሉ ደግሞ አውትሶርሲንግ ነው so they make $26 billion in revenue $26 billion 90% ከውጭ ሶርስ አድርገው በሚያመጡት ስራ 660,000 ሰራተኛ ግን ኢንዲያ ሳይለቅ ኢንዲያ ይሰራል እዛ ቁጭ ብሎ so it's an export business generate foreign currency so እዛ እንግዲህ ያሰው ተጠቃሚው ከአገር ጀምሮ እስከ ስታፍ ኢንዲቪጁዋል ድረስ እንዳለ እና እነዚህ አንድ ብቻ አይደለም ቴክ ኢንፎሲስ የሚባል ዊፕሮ የሚባል ኤችሲኤል የሚባል ጃይጋንቲክ ኢንዲያን ካምፓኒስ ናቸው በትንሹ ከነዚህ ክሊስት ካደረኳቸው ትንሽ ቀጠረ የሚባለው ኤችሲኤል ነው እሱ 220,000 ሰራተኛ አለው so outsource ለማድረግ ብቻ ነው outsource so እኛ we believe that's the only way የአፍሪካን ታለንት ቮሊዩም መጨመር ብቻ ሳይሆን በዛ ስኬል ስራ ሊገኝ የሚችለው we have to create our own እንደዚህ አይነት ካምፓኒ ብለናል so sand technologies ብለን ጀምረናል it's a 10-15 year ጉዞ ነው overnight አይሆንም ግን that's our ambition what about አሁን አዳዲስ ወደዚህ እንትን የሚገቡ ሰዎች ስፔሻሊ የኤአይ ቡሚንግ ስላለ አሁን እና አሁን እናንተ ደግሞ ማርኬት ጋፕ ውስጥ ይላል ያላችሁ እኛ ደግሞ የኛ ኦዲየንሶች አብዛኞቹ ቴክ ላይ ነው የሚሰሩትና ብዙ ጊዜ የምንጠየቀው ጥያቄ ቴክ ኤአይ እንደዚህ በጣም ኤክስፓንድ ያደረገ ኤክስፖኔንሻሊ ግሮ ያደረገ ከሆነ
እንዴት ነው እኛ እዚህ ፊልድ ላይ ገብተን ሰክሰስፉል የምንሆነው ሪፕሌስ አንደረግም ወይ ምናምን የሚሉ ፊሮች አሉ So it's a legitimate fear. I think the fear is not really founded fear አይደለም ምክንያቱም እያየንም ያለ ነው ዳታውን በያሳየ ያለው actually there's more jobs being created than being lost in tech. So ትክክል ነው. I think AI is definitely replacing some እንትኖች it's replacing some jobs ምንም ጥርጥር የለውም. It's also በዛው መጠን ደግሞ በጣም ብዙ ስራዎች even ራሱ because of AI ራሱ አሁን AI 75% ዳታ ነው አሁን በዴታ ላይ ትልቅ አሁን some of these big Indian companies ትልቁ አውትሶርሲንግ ስራቸው ዴታ ሌብሊንግ ዴታ ኩሬቲንግ በጣም ብዙ ዴታ ኤንትሪ ሌላ ደግሞ fundamentally especially software engineering ስራ actually even with AI actually ጨምሯል እንጂ እንትን አላለም ምክንያቱም coding definitely by the way ራሱ አሁን ለምሳሌ chat GPT የተባለው የተጀመረው ራሱ actually to support coders ነው like more than ያው ብዙ ሰው እንደም chat GPT በዛ መንገድ አያውቀውም እንጂ actually it's for ብዙ I think it's very common on coders without chat GPT ግን I think international enhance አደረገው እንጂ destroy አደረገው so ትክክል ያ ፊል አለ ግን ዴታው የሚያሳየው ሪያሊቲ የሚያሳየው actually there's more tech jobs cloud computing is insignificant because everything is moving to the cloud ትልቅ የሆነ demand ነው ያለው Salesforce all these CRM tools are becoming በጣም important significant የሆነ demand ነው so I think እንደውም ቶሎ ያንን perception ማስተካከል አለብን ብዬ ነው ማስበው ምክንያቱም I think እንዳልከው there's this fear ግን this the same fear industrial revolution ሲመጣ you know ስራ ሰው ያጣል ግን industrial revolution actually ዓለምን ነው የቀየረው then you know a few years ago computer you know technology ሲመጣ you know እንደዚህ ነው የተባለው ግን as humans እኛም adapt እናደርጋለን ዓለምም adapt ያደርጋል and then I think for Africa I think it's even more important that we really get on to the you know the other thing ደግሞ ትልቅ advantage መውሰድ አለብን the rest of the world ያረጀ ነው እድሜ you know European average age is 49 Asianoቹ fertility rateaቸው እየቀነሰ ነው you know the youngest continent እኛ እየጨመረ ነው so you know by the end of the century 4 out of 10 people will be African so so we have to take advantage yani ይሄንን እንትን as an opportunity መውሰድ አለብን ብለን እናስባለን amazing for sure okay እናመሰግናለን በጣም is there anything you'd like to add so you know I would really encourage እንግዲህ የናንተን ፕሮግራም እየሰሙ ያሉ ወጣቶች to visit alxethiopia.com ምንሰጣቸው ፕሮግራሞች you know international caliber ያላቸውና international competitive ያደርጋሉ ብለን የምናስባቸው ናቸው ያን ወጣት ስኪል ተፈላጊ የሚያደርጉ ናቸው ብለን እናምናለን we think tech is the future we should not lose out and as individuals እንደ ሀገርም እንደ ኮንቲኔንትም we should not lose out ብዬ በጣም አምናለሁ so opportunities ስላሉ ስኪሉን you know ያዳበርን ነው so that's what I would say nice thank you very much hopefully we will have በጣም extended on a conversation good yes thank you very much thank you very much thank you guys it was fun ዛሬ እንግዲህ ካየናቸው ተከታታይ ከቀረቡ ገስቶች መካከል ፓናሊስት ከነበረው ቻፓ ሪፕሬዘንት አድርጎ የመጣቸው ቅዱስ አይ ቲንክ ሲቲ ሆነ ቻፓ የሚለው እዚህ ጋር ተገባስ ሰብና አድርገው እስቲ ተላስ ላይክ እንዴት ነበር መጀመሪያ ግን ማን እንደሆንክ ንገራችሁ ለማያውቁ ሰዎች እሺ ሶ ቅዱስ ያሬድ እባላለሁ የቻፓ ኢንጂነሪንግ ቲም ሊድ ነኝ and product development ላይ ማኔጅ አደርጋለሁ ማለት ነው basically እሱ ነው አሁን ያለበት co-founder at Kamasa Foods probably like ብዙ አይታወቅም ገና ላውንች አላደረግንም that's why ቻፓ ምንድነው so we have ሁሌ describe ስናደርግ ቻፓ ምንድነው የሚለውን ጥያቄ ቻፓ ሁሉም ሰው የሚያስብበት እንትን አለ አይደለ it's like ያራዳ ቋንቋ ነው why do you use that ምናምን so Chapa is a Swahili word for ganzab ለሚለው money ለሚለው it's a Swahili word ማለት ነው አሁን ብዙ አይጠቀሙበትም ግን Chapa is actually a Swahili word so the reason basically being
ኢትዮጵያ ላይም ቤዝ ቢደረግ በአራዳ ቋንቋ ምናምን ቢለመድ ከኢትዮጵያ ውጪም ኢስት አፍሪካ ላይ ኤክስፓንድ ለማድረግ የሚቀል ቃል ነው ማለት ነው። አዎ ኦኬ። ስለዚህ ቻፓ ምንድን ነው የሚሰራው? ስሙን አስረዳን። what does it do as a service? ምንድነው ፕሮቫይድ የሚያደርገው? ኦኬ ሶ ቻፓ በአንድ ቃል አግሪጌተር ነው። አግሪጌተር ነው የሚባለው። ሰብሳቢ በሚለው ኤግዛክትሊ የድር እንዳይመስል። አሁን በጣም ብዙ ችግር ሜቢ እናንተም አጋጥማችሁ የሚያውቀው ልትከፍሉ ስትሉ ሲቢ ባንክ አካውንት አለ፣ ቴሌብር አለ። ቴሌብር ካልሆነ አይቀበልም። right so we have this a lot of payment methods መክፈያ መንገዶች አሉ እና ብዙ ሰዎች ብዙ ፕሪፈረንስ አለው። መርቸንቱ አሰ መርቸንት ግን they want ቀላል የሆነ ባንዴ መቀበል ነው የሚፈልገው። ስለዚህ ተከፋዩ መከፈል ነው የሚፈልገው አይደል? መቀበል ነው የሚፈልገው፣ ከፋዩ መክፈል ነው የሚፈልገው። አሁን ሁለቱም መሀል ያለው ችግር ምንድነው? ከፋዩ የተለያየ መንገድ ይጠቀማል፣ ተከፋዩ ደግሞ የተለያየ መንገድ ይጠቀማል። okay so what we did is እኛ we did all the technical እንትን ከኋላ ያለውን ቴክኒካል ነገር ኢንተግሬሽኑን ምናምን ከባንኮች ጋር ሰራንና አግሪጌት አድርገን ለመርቻንቱ ከስተመሮች እናቀርብለታለን ማለት ነው። ኦኬ ሶ አንተ አንድ መርቻንት ጋር ሄደህ ልከፍል ስትል if the merchant is ቻፓን የሚጠቀም ከሆነ they can pay through any payment method be it local or international available ይሆንለታል ማለት ነው። ሶ አንተ በምን ይከፍለኛ ብለህ መጨነቅ የለብህም። ቻፓ አለ። አንተም በምን ይከፍላሉ ይቀበላሉ አይቀበሉም ብለህ ማሰብ የለብህም እንደ ከስተመርም ሆነ ስትሄድ ማለት ነው። ኤግዛክትሊ ኦኬ ሶ ዋትስ ዘ ቢገስት ቻሌንጅ አሁን ቻፓ ላይ ኢምፕሊሜንቴሽን ላይ ከከስተመሮችን ኦር ሰዎች ቻፓ እንዲጠቀሙ ስታደርጉ ምናምን? yes ሶ ትንሽ አዌርነስ ላይ ችግር አለ። እንዴት ነው ቻፓ ዋሌት ነው ቻፓ መክፈያ ቻፓ የሚያስፈልግ ይመስላል ሰው ለመክፈል ማለት ነው። ኦኬ ሶ የቻፓ አካውንት የሚባል የለም። ከስተመሩ እንትን የሚልበት የሚከፍተው አካውንት የለም። እሺ ሶ መርቻንቱ ብቻ ቻፓ መጠቀም ያለበት just have to onboard on ቻፓ ማለት ነው። ኦኬ ሶ እቺ አዌርነስ ትንሽ because አሁን ቻፓን ስታይ ቻፓ የለኝም ብሎ ከዛ ወደ ከስተመር ሰፖርት ምናምን ይደውላል። ስለዚህ አንዱ ሚስኮንሰፕሽን እና ዲፊካልቲ ያደረገው እሱ ነበረ። ሶ ሰውየው በሚጠቀምበትን ፔመንት ሜተድ ነው የሚጠቀመው አሁን ፕሪፈር በሚያደርገውን ማለት ነው። አንዱ ኢሹ ይሄ ነው። ሁለተኛ ቤዚካሊ ቴክኒካሊ ኢኔብልድ የሆኑ አሁንም እዚህም ALX እየሰራ ያለው GDG እየሰራ ያለው ሰዎች ልጆችን ኢኔብል ማድረግ ቤዚካሊ ቴክኒካል አዌርነሱን ክሪኤት ማድረግ how do you do integration ምናምን እነዛ ቻፓን ኢንተግሬት ማድረግ ይቻላል እንደ ሲስተም? ትክክል። ኦኬ እሺ እሱ ላይ ኤክስፓንድ አድርገን ኦኬ ሶ ቻፓን ኢንተግሬት ማድረግ በዌብሳይት ላይ አፖች ላይ ምናምን ነገር ብዙ ሰርቪስኛ የሚጠቀሙ አሉ። ሶ all you need is ቻፓ አካውንት ክሬት ማድረግ ነው። ኦንላይን ነው ሁሉም ነገር። ሶ በ5 ደቂቃ ሴትአፕ አድርገህ መጨረስ ትችላለህ። ከዛ በኋላ we need ሌጋል ዶክመንቶችን እንፈልጋለን። ኢሊጋል ነገሮች እዛ ላይ ትራንዛክት እንዳይደረጉ ማለት ነው። ሶ ቢዝነስ ላይሰንስ ይሄ KYC ቤዚክ KYC ንግድ ፍቃድ፣ ንግድ ምዝገባ ምናምን ቲን ነምበር እነዚህን አንዴ ታስገባለህ። in less than 24 hours ያንን እኛ ቼክ አድርገን የኛ ኮምፕላያንስ ቲም አፕሩቭ ያደርጋል ማለት ነው። then you just በቃ ቀጥታ ኢንተግሬሽኑ it's almost 5 lines of code ኢንተግሬት ማድረግ ትችላለህ። ስለዚህ ቀጥታ ሲስተም ላይ ኢንተግሬት አድርገው ማንኛውም ሰው ኦንላይን ሲከፍል they can use any platform መክፈል ይችላሉ። yes እና እንደውም ጉጉት ራሱ if you have like buy me a coffee አይነት ምናምን ነገር ቻፓ መጠቀም አለበት። I mean we are already using ጃሚ እና ጃሚ ደግሞ I think ቻፓ ነው የሚጠቀመው በጃዙር እየተጠቀመ so I'm talking with clients so like እንትን ብዙ አሁን የቢዝነሱን እናንተ አስባችሁ ስትገቡ ከየትኛው ሳይድ ነበረ? ከመርቸንቱ ሳይድ ነበረ ብዙ ኢንካም እናገኛለን ብላችሁ ያሰባችሁት? ሞር ቻሌንጅ ያጋጥማል ብለን ያሰባችሁት በየትኛው ሳይድ ነበረ? እና how did that turn out? okay so mainly እኛ ቻርጅ የምናደርገው መርቻንትን ነው። መጀመሪያ ሚቲንግ ፕላኑ ያ ነው የሚሆነው። ምክንያቱም ከስተመሩን ቻርጅ ማድረግ it has to be የቢዝነሱ preference we have a preference ቻርጁን ከስተመሩ ይክፈል ወይስ መርቻንት ራሱ ትከፍላለህ? መምረጥ ይችላል እሱ እዛው ፕላትፎርም ላይ just switch ነው። ስለዚህ ወደዛ ማዞር ይችላል። ያንን ግን የሚያውቀው መርቻንቱ ነው እንጂ እኛ we can't by default ከከስተመር መሰብሰብ because አንድ ቦታ ሄደ ኮፊ ልግዛ ብለህ ካሽ 10 ብር አውጥተህ መክፈል እየቻልክ you know ኦንላይን ስለከፈልክ ብለህ 11 ብር ብታረግበት it's like he won't be using discouraging ነው።
ግን በኋላ ላይ ማድረግ ይችላል አሁን ግን ገና አዶፕሽን ላይ ስለሆነ ገና ሰው ኮንቨርት አድርጎ እስከሚጨርስ ድረስ ኢትስ ቤተር መርቻንት ላይ ብቻ ያን መርቻንቱ ግን ፕሪፈረንስ ወደዛ ማዞር ይችላል ትልቁ የናንተ ኒሽ የትኛው ነው ከእንትኖች ከተጠቃሚዎቻችሁ ትልቁ ኒሻችሁ የትኛው ነው ኦኬ ሶ ዊ ወርክ ዊዝ ብዙ እንትኖች አሁን ቢዝነስ በሴክተር ነው ልነግርህ የምችለው ያ አይ ቲንክ እሱን ለማለት ፈልጌ ቢዝነስ ሴክተር ነው ማለት ቢዝነስ ሴክተር ለማለት ማለት እንደዛ ለማለት ፈልጌ ኦኬ ሶ እኛ ዋና ሬቨኒው ስትሪሞች አሉ በጣም ሜጀር የሚባሉት ሶ ዊ ወርክ አሁን ታርጌት እያደረገን እየሰራን ያለ ነው ኢኮመርሶች ላይ እየሰራን ነው ኦንላይን ቡኪንጎች ሶ ዋን ኦፍ ዘ ቢገስት ቡኪንግ ፕላትፎርምስ አሁን ፓርትነርሺፑ ሲወጣ ታዩታላችሁ ከነሱ ጋር እየሰራን ነው ሶ they have 200 now hotels በነሱ ፕላትፎርም በኩል የሚሰራ ማለት ነው ሶ ኢኮመርስ is the other one ሜቢ ሶስተኛው ብለን የምናስበው ራይድ ሄሊንግ ላይ ነው ሶ ራይድ ሄሊንግ ላይ ሁለት እንትኖች አሉ ሁለት ሳይዶች አሉ ድራይቨሩ ዋሌቱ ላይ ብር ማስገባት አለበት ከዛ ደግሞ ተጠቃሚው ደግሞ ይከፍላል አይደል ሁለት ሳይድ እንትን አለው ስለዚህ ሁለቱንም ፋሲሊቴት ማድረግ እንትን እያለ ነው ኦሬዲ ከሁለት ራይድ ሄሊንግ ፕላትፎርሞች ጋር ጀምረናል ከሌሎች ጋር ዊር ዲስከሽንስ ማለት ነው እነዚህን እንደ ሴክተር እናያቸው ሌላ ጥያቄ ሶሪ ቴሌብርን እንዴት ታዩታላችሁ አሁን የናንተን ቢዝነስ አይ ቲንክ ዲስራፕት አድርጎታል በሆነ ያህል እና ያው አሪፍ ነገር ነው የሰራችሁ አላችሁ ምንም ጥያቄ የለውም ግን ላይክ ቴሌብር አይነት ነገሮች ሲመጡ ብዙ ሰው ቀጥታ በዛ ትራንዛክት ለማድረግ ነው የሚያስበው ሶ በዚህ መሀከል ላይ የናንተን ቦታ ደግሞ እንዴት ለጌቱ ጋር ነው ፊት እናደርጋለን ብላችሁ የምታስቡት ፕራይም ኤግዛምፕል ኮፒ ኤምፔሳ አሁን በሌሎች ኢስት አፍሪካ ነገሮች ላይ ዶሚናንትሊ ኤምፔሳ ነው ያለውና አግሪጌተር ቱ ዘ ፖይንት ዌር አግሪጌተር የማያስፈልግበት ቢኮዝ ኤቭሪ ቢዝነስ ሃቭ ኤምፔሳ ምናምን ቴሌም ደግሞ ወደዛ ከሄደ ዌር ዱ ዩ ፑት ቻፓ በዛ ፕሌስ ውስጥ ሶ ሁለት ነገር አንደኛው ሚስኮንሰፕሽኑ እኛና ቴሌብሮች ቤዚክሊ አር ኮምፕሊመንታሪ አይደለ ቢካዝ ቴሌብር ዩዘር ሲያድግ ቤዚክሊ በቻፓ ቴሌብር የሚጠቀም ሰው ይጨምራል ነው ራይት ኤምፔሳም ቢመጣ ወደ ኢትዮጵያ ሲገባ ኤምፔሳም አንድ ኦፕሽን አሁን ኦልሬዲ ይሰራል ኤምፔሳም ቻፓ ላይ ይሰራል ሶ ኦል ዘ ፔመንት ሜተድስ እነሱ they focus on their own which is customer acquisition ላይ ማለት ነው ሶ ቢካዝ እነሱ ፎከስ የሚያደርጉት ገንዘቡን የሚያንቀሳቅሰው ሰውዬ የእነሱ ከስተመር እንዲሆን ነው ራይት መርቻንቱ ግን እኛ ቫልዩ ፕሮፖዝ የምናደርገው ቫልዩ ፕሮፖዚሽናችን is mainly for the merchant because ኤምፔሳ አካውንት ያለው መርቻንት እርግጠኛ ነኝ ኔክስት ታይም ቴሌብር ሄዶ አካውንት ክፈት ማለቱ አይቀርም የቴሌብር መርቻንት ቢሆን ይሄኛውን ያደርጋል ሶ what will end up happening is ሁሉም ባንክ ላይ አካውንት ሊከፍት ነው ይሰው at the end of the day ማለት ነው ሶ እኛ ያንን ሀስል ነው ሪሙቭ የምናደርገው ራይት ሶ የኛ ፖዚሽኒንግ እዛ ጋር ነው መርቻንቱ without the hassle of እያንዳንዱ ፔመንት ሜተድ ጋር ሄዶ እያንዳንዱ ባንክ ጋር ሄዶ የሚሰራውን ስራ እኛ አንድ ላይ አድርገን እንደ አንድ ስራ እንዲያደርግ ማለት ነው with of course data analytics ምናምን ይሄ ዳታውን ሞኒተር የሚያደርግበት ምናምን additional value አለ ያን መጠቀም ማለት ነው yeah of course we're going to have an extended conversation ይኖረናል hopefully ለእንትኑ ግን ትንሽ ሃይላይት እንድትሰጠን ሌሎች አግሪጌተሮችም አሉ ኢትዮጵያ ውስጥ ኢቲኤስፒችንም እንደዛ ኮንሲደር ማድረግ ከቻለን አሮ ነው ግን ሳንቲም ፔ አለ እኔ በስም ማቃቸው እና አይ ቲንክ ኖት ዘ ዋን አዘር ቱ ስሙኒ አይ ሚን ቆማል ግን ስሙኒን ታውቀዋለህ ስሙኒ በስም ነው የማውቀው ዲቴሉን ብዙ አላውቀውም ላውንች አድርገዋል አላደረገም ወይስ አድርጋችኋል ልበል እንዴ የሆነ ቢካዝ አስተያየቱ አላደረግንም so my question was okay as a CTO የቻፓን ፕሮዳክት ከሌሎቹ አግሪጌተሮች ምንድነው የተለየ ነገር የሚያደርገው ማርኬቱ ላይ ኦኬ ሶ እሺ CTO የሚለውን አንደኛው ነው ሰው እኔ am the engineering lead okay CTO is Israel ይባላል Israel ነው CTO no problem so የኛ ምን መሰለ አሉ ከኛ ጋር ተመሳሳይ አሁን ሜንሽን ካደረካቸው እኔ የማውቀው ከኛ ጋር ተመሳሳይ ፋንክሽን የሚሰጠው is ሳንቲም ፔይ yeah so እኛ በራሳችን
ማርኬት ላይ ቫልዩ ፕሮፖዝ እናደርጋለን የሚለው አንደኛ ሰርቪስ ኳሊቲ አምና ኮምፔሪንግ ዊዝ እንትን ባድማውስ እያደረኩ ሳይሆን ግን በእኛ ፕሮዳክት ፕራውድ የምንሆንበት ከስተመር ሰፖርታችን ኢዝ ዋን ኦፍ ዘ ቤስት ሰርቪስ ኳሊቲ ኤንድ አወር ስኬልም ቤዚክሊ እና አይ ቲንክ ዘ ላርጀስት ፔመንት ሜተድ ሰፖርት የምናደርገው እኛ ነን ከረንትሊ ካሉት ማለት ነው። ቢካዝ አፕካሚንግ ያሉትንም አውቃቸዋለሁ ከነሱም እንትን እንላለን። ፕላስ ዊ ሰፖርት ቦዝ ሎካል ኤንድ ኢንተርናሽናል እንትኖች ኤንድ ዊ ኦልሶ ሃቭ አይ ቲንክ ሜቢ ይሄ በጣም ዩኒክ የሚያደርገን throughout Africa we are the only payment gateway service providers ከቴሌግራም ጋር ኦፊሻሊ ፓርትነር ያደረገን ማለት ነው። ዶክመንቴሽኑ ላይ ያለች ከታ አይታታና ቴክኒካል ሰው ነገር ዶክመንቴሽን ካርድ ብቻ ነው የምትችሉት እዛ ላይ ካርድ ፔመንት ቴሌግራም ላይ ወይስ ገብተዋል ሌሎች ሁሉም እኛ ጋር ሜይንሊ ቴሌብርም ምናምን አሉ። we have በጣም ትልልቅ እንትኖች አሉ ቴሌግራም እንትኖች ቦቶች ኢንተግሬት ያደረጉ እነሱ they're already using it we have a huge volume and it's one of the sectors that have a huge potential telegram ላይ everyone's on telegram basically ቻናሎችን አስባቸው ሱቆችም ይሆኑ እዛው ኢኮመርስም አይነት ተናለው ቴሌግራም እና አድቫንቴጅ አለው። ሜቢ ካየኸው ሜኑ ቴሌግራም ሜኑ እንትን ብሏል ከዛ እዚህ ላይ ዴሊቨሪ ጨምርበት በቃ you have payment ገባ ማለት ነው። አሁንማ ሚኒ አፖችም አሉ ቴሌግራም exactly so potential is huge ስለዚህ being እዛ ስፔስ ላይ ቶታሊ ከማርኬቱ እንትን ይልሃል ራስህ እውነት tell us about a little bit ስለ keynote about the so እሺ እኔ እንትን ያደረኩት is about Chapa basically አሁን ያወራነው mainly እንትን ያልኩትና ግን እንትኑ ይሄ የጂዲጂ ኢቨንት ጀነራሊ ከዚህ በፊትም የነበሩት አይ ቲንክ ኢኔብል ማድረግ ላይ በጣም ትልቅ ፖቴንሻል አለው ብዬ አስባለሁ። ቢካዝ እኔ አዝ ስቱደንት መጥቼ የነበረ ፒያሳ ጋር የነበረው ኢቨንት እና ስወጣ something I understand was ብዙ ነገር አላውቅም ቢካዝ I had good grades ምናምን እና ከዛ በኋላ እንትን ስል people ብዙ ፕራክቲካል የሆኑ ስራዎች ተሰርተዋል ምናምን ነገር ነው እና ሰርፕራይዚንግሊ ብዙዎቹ ኩይውጭ ናቸው። ኦኬ so we need to think about this እና ይሄንን awareness create በማድረግ አንፃር በጣም እንትን ነው። ሁለተኛ also ALX መዘጋጀቱ ደግሞ it's another plus በጣም ALX ምን ነበርኩኝ ትሬኒንግ ነበርኩኝ እና that's also another like everyone I know that has helped me get here ነገር is here እና being here ደግሞ is actually a privilege ለኔ ማለት ነው። thank you very much ሼር ስላደረከን hopefully ደግሞ ሉሉንሶቻችን ካሜራ ፊት ምንጠቅ ረዘም ያለ ኤፒሶድ ደግሞ እንሰራለን ብለን እናስባለን። thank you again thank you very much guys thank you sir ሩት ስንባቆም እባላለሁ። ሎ ግራጁዌት ነኝ 2020 በፈረንጆች አክቹሊ በኮቪድ ምክንያት 2021 ጃንዋሪ ላይ የተመረቅነው ግን ያው 2020 ግራጁዌት ነበር የምንሆነው። ከዛ በኋላ በቮለንቲር እና ኢንተርንሺፕ ለአንድ አመት ያክል ዩላ ትራንስፓረንሲ ኢትዮጵያና የሚባሉ ድርጅቶች ነበር ሰራ የነበረው። ከዛ በኋላ ያው እንደ ሌጋል አድቫይዘር ደግሞ ሌላ ድርጅት ላይ መስራት ጀመርኩኝ። እሱን እየሰራውም ጎን ለጎን ደግሞ እንደ ከስተመር ሰርቪስ ሪፕሬዘንታቲቭ መስራ ነበር። ያው ስራ በደም ስላልነበረ እሱንም መስራ ነበር። ከዛ ከጓደኛዬ ጋር ከፓርትነሬ ጋር ሄርሜላም ትባላለች ከኤሌመንታሪ ጀምሮ አክቹሊ ከ7 ጀምሮ አንድ ላይ ተማርነው ካቴድራል። ከዛ ተመርቀንም አንድ ላይ ነው 6 ኪሎ የደረሰን ሎ ስኩል አንድ ላይ ነው ግራጁዌት ያደረግነው። እሷ ሌላ መስሪያ ቤቶች ነበር የምትሰራው። ከዛ ሴቲንግ አፕ ላይ ይሰራ ነበር የሷ ድርጅት እና ለምን ይሄኛውን ስራ ራሳችን ለምን አንሰራውም? አሁን ሌጋልና ኤችአርን ዕውቀት ያለን ነገር ነው። ሴቲንግ አፕ ደግሞ አሁን እኔም በራሴ ላይ ሌላ ሰዎች ካምፓኒዎችን ስመሰርት ማቀው እንትን ነው ኢሹ ነው። እሷም ደግሞ የምትሰራበት የነበረበት ነገር ስለነበረ ለምን ራሳችን አንሰራውም ብለን ካለንበት ስራ አቋርጠን አፕ ኢንቨስትን 2022 ላይ ከፈት ነው ማለት ነው። ሶ ግልጽ ለማድረግ ያህል የሆነ ሰው ድርጅቱን አዲስ ድርጅት ከፍት እናንተ ጋር ይመጣና መዋቅሩን ነው የምታስተካክሉለት ማለት ነው ለዛ ሰው ያ ሌጋል ስታተስ ነው የምንሰጠው። አሁን እሱ አይዲያውን እኔ እሺ አድቨርታይዚንግ ካምፓኒ መክፈት ፈልጋለሁ ይለናል አይደለ? ስለዚህ እንዴት ፕሮሰሱ እንዴት እንደሚሄድ አያውቁም። ሞስት ፒፕል አያውቁትም። ስለዚህ
እኛ ውክልና እንወስድና ከዛ ሰው አብረነው ከምናገላታው ከስም ስያሜ ጀምሮ የመጨረሻ ቢዝነስ የንግድ ፍቃዱን እስከሚያገኝበት ድረስ ያለውን ፕሮሰስ እንጨርስለታለን ማለት ነው። ያንን ሀስሉን ነው የምንቀንሰው እኛ። ከዛ በኋላ ግን ግንኙነት ይኖራቸዋል ከዛ ድርጅት ጋር አንዴ ከእንትኑ ስትራክቸሩ ካለቀ በኋላ? የኛ አሁን ሌሎች ከሱ በተጨማሪ 3 ሰርቪሶች አሉን። የአንደኛው ሌጋል ኮንሰልቲንግ ነው። ሌላኛው ኤችአር ኮንሰልቲንግ እና ካምፓኒ አድሚኒስትሬሽን። ኦኬ እነዚህን እንደ አውትሶርስድ ሆነን ነው የምንሰጠው አገልግሎቱን። አሁን ካምፓኒዎች ውስጥ አሉ የሌጋል አድቫይዘሮች ወይም ደግሞ ኤችአር ማናጀር ምናምን ተብሎ የሚቀመጥ ሰው አለ። ነገር ግን ያ ሰው አመቱን ሙሉ ይቀመጣል እንጂ አመቱን ሙሉ አስፈላጊ አይደለም። አመቱን ሙሉ የሚከፈለው ገንዘብ ራሱ ተጨማሪ ወጪ ነው። ሰውየውንም እያደከምከው ነው የሚሆነው። አላቀኑ ሙሉ ቢሮ ላይ ተቀምጦ አንድ ኮንትራክት ቼክ አድርጎ መስጠት ምናምን ነው የሚሆነው። ስለዚህ ለካምፓኒዎች ሌጋል አድቫይዘር ኦር ኤችአር ማናጀር ባይኖራቸውም እኛ አውትሶርስድ ሆነን ሲያስፈልጋቸው ብቻ እየመጣን ሰርቪስ እንሰጣቸዋለን። ሰው ታባርላቸዋላችሁ? እንደ ኤችአር ነው ለምሳሌ ሰው ታባራላችሁ ትቀጥራላችሁ ማለት ነው? yes አባረሻል እስካሁን? እስካሁን የማባረር እድል ነው የመቅጠር እድሉ በጉጉት እየጠበቅሽ ነው? አይ ሳይሆን ያው መቅጠሩ በጣም እንደውም እንትን አለው። ለማባረር ግን አክቹሊ አንድ ጊዜ ያባረናል ግን እንደ ኤችአር ቀጥረውን አልነበረም። ሌጋል ድራፍቱን የተርሚኔሽን ኮንትራክት እየጻፍንላቸው ስለነበር እኛ መስጠት ነበረብን። ከዛ ላጥ ተባለ ማለት ነው። እሺ ከቴክ ጋር እንዴት ነው ሪሌት ያደረገውና እንዴት እዚህ ልትመጪ ይቻልሽ? አሁን እኛ ከቻፓዎችም ጋር እንሰራለን። ኦኬ እኛ የምናመጣቸውን አዳዲስ የሚመጡትን ካምፓኒዎች አሁን ቻፓ ለመርቻንቶች ነው የተዘጋጀው ሞስሊ እና እኛ ደግሞ አዳዲስ ካምፓኒዎች ሲኖሩ እኛ ሬጂስተር አድርገናቸው ቢዝነስ ላይሰንስ አሰተናቸው ወደ ቻፓ እንመልሳቸዋለን ማለት ነው። እነሱም ጋር ቻፓ ጋር መግባትና መገበያየት ፈልገው ግን ሴታፕ ያላደረጉ ሰዎች አሉ ገና ቢዝነስ ላይሰንስ የሌላቸው። ስለዚህ እነሱም ወደኛ ይልኩታል። እኛ ሴታፕ አድርገን መልሰን ወደ ቻፓ ምን አሁን አንድ ሰው ቢዝነስ መክፈት ከፈለገ ፍላጎቱ ብቻ በቂ ነው እናንተ ጋር መጥቶ እንትኑን ለማድረግ ወይስ ምን የሚያስፈልገው ነገር አለ? መሟላት ያለባቸው ነገሮች? መጀመሪያ ምን አይነት ካምፓኒ ስትራክቸር ይኖረኛል የሚለውን አሁን ለምሳሌ ብቻውን መቀጠል የሚፈልግ አይነት ሰው ከሆነ ያለ ማንም ፓርትነር 1% ካምፓኒ መመስረት ይችላል። ለሱ የሚያስፈልገውን ካፒታል እና ሪኳየርመንቶች እናሳውቀዋለን። ሰው አይዲያውን ይዞ ሊመጣ ይችላል ግን የሁሉንም ሪኳየርመንት ላታሟላ ይችላል። ስለዚህ ከላይ ያሉትን ሪኳየርመንቶች እናሳውቃቸዋለን። እሱን የሚያሟሉ ከሆነ ፊት ወደሚያደርጉበት ቦታ እንመራቸዋለን። ከዛ በኋላ ነው ቢዝነስ ላይሰንሱ ጋር የምንሄደው። ክፍያ ጋር በተያያዘስ ምንድነው የምታደርጉት? አሁን እናንተ እንዴት ነው ክፍያችሁ? ለስታርታፖች ቀነስ ያለ ዋጋ አለን። ያው እንትን ማለት ስለማንፈልግ ገና እየጀመሩ መደቆስ ስለማንፈልግ ቀነስ ያለ ፕራይስ አለን። ለሌሎቹ ደግሞ ኖርማሊ ካምፓኒ ኖራቸው ተጨማሪ ካምፓኒ ለመስረት ላይ የሚፈልጉት የራሱን የቻለ ፕራይስ አለን። ኦኬ ለውጭ ሀገር ካምፓኒዎች ደግሞ ከሆነ በፐርሰንት ነው እንትን የምንለው። በፐርሰንት የራሱን የሆነ ፕሮሰስ ስላለው ለሱ ደግሞ የተለየ ፕራይስ ነው ያለን። ለሶስት ከፋፍለናል ማለት ሴቲንግ አፕ ላይ ሲመጣ። ሌሎቹ ሰርቪሶቻችን ጋር ሲመጣ ግን አወርሊ ሰርቪስ እና በፓኬጅ ነው ያለን። በየወሩ እንፈልጋቸዋለን የሚሉ ከሆነ በወር ይሄን ያክል ሰዓት እንሰራላቸዋለን፣ ይሄን ያክል ነው የምናስከፍለው። በሰዓት ነው እንትናችሁ የምታስቀምጡት ማለት ነው አይደለ? የሆነ ሰው እናንተ ጋር መጥቶ ገና አይዲያው ስቴጅ ላይ ነው ያለው ከዛ ቢሮውን እስኪከፍት ድረስ ወይ ቢዝነሱን እስኪከፍት ድረስ ያለው ሰዓት ምን ያህል ይሆናል? it depends አሁን ፒኤልሲ ምናምን ከሆነና አስፈላጊው ካፒታል ካለው ያ ሰውዬ እና ወደ ባንክ አካውንት ማስገባት የሚችል ከሆነ ከአንድ ሳምንት ባነሰ በሁለት ቀን ውስጥም ሊያልቅ ይችላል። ያ አስፈላጊዎቹ ዶክመንቶች ካሉት ያ ሰውዬ ቢዝነሱን ለመክፈት በጣም ኢዚ ይሆናል። ያ ሰው አላችሁ እንደ ገቢዎች? ጥሩ ጥያቄ ነው። አሁን ከምስረታ በኋላ የሚመጡ ለምሳሌ ከታክስ ክፍያ ጋር ሪፖርቲንግ ጋር የተያዙ አካውንቲንግ ስራዎችንም ሰርቭ ታደርጋላችሁ ወይስ ታስ ቢዮንድ? አካውንታንቶች እኛ የምናውቃቸው አሉ ከኛ ጋር አብረው የሚሰሩ ወደ እነሱ ሪፈር እናደርጋቸዋለን። ምክንያቱም እኛ ሌጋል የሆኑ ነገሮች ነው እንጂ ከአካውንቲንግ ጋር የተያዙ ነገሮች ያለሙያችን መግባት ስለማንችል ወደ ምንልካቸው ሰዎች ይኖራሉ። ሰዎችን አሁን እናንተ ቅድም እንዳልሽው ቻፓ ጋር የሚመጡ አሉ ፔመንት ለመጠቀም ብለው ነው። ለዛ ደግሞ ላይሰንስ ያስፈልጋል። ለዛ የሚያደርጉት ነገር አለ። ምንድነው ትልቅ ችግር የሆነባችሁ ወይም
አሁን ከሰዎቹ ጋር ስትሰሩ ማለት ከሰዎቹ ጋር አዲስ ሰው መጥቶ እናንተ ጋር አፕሮች ያደርጋችሁ ቻሌንጅ የሆነባችሁ ነገር ምንድነው? ብዙ ቻሌንጅ የለውም ሴቲንግ አፕ ላይ ሲመጣ ግን አሁን ለምሳሌ የካፒታል ጉዳይ ሰው ቀጥታ ሳያውቀው ይመጣል። ይሄን ያክል ካፒታል ያስፈልጋል። በተለይ የውጭ ሀገር ሰዎች ከሆኑ አሁን ከቻፓ ጋር ስንሰራ የውጭ ሀገር ኢንቨስተሮች መጥተዋል ወደኛ። አሁን እነሱ ሚኒመም የሚያስፈልጋችሁ እንደዚህ አይነት ሴክተር ላይ መግባት ከፈለጋችሁ ወይ $150,000 ወይ $200,000 ነው ስንላቸው አላ ኤክስፔክት አያደርጉትም። ይሄን አላ ኢትዮጵያ ዝም ብላ ተቀብላ ክፈቱ ምትላቸው ነው የሚመስላቸው አብዛኞቹ ፎሪነሮች እና አሁን እነሱን ይሰሙና ይቆያሉ ወይ በዛው ይቀራሉ። እሱ ነው ትልቁ ቻሌንጅ ነው። ሌላ ምንም እንትን የለም። ሌላ ኢሹ የለም። ያ ቢሮክራሲው ምናምን እሱኛ ሃንድል ማድረግ ያለ አይ ለዛ እኮ ነው ሰው አላችሁ ውስጥ ሰው አላችሁ ወደዛ ጥያቄ ስንመለስ አይ ያው ኦኬ ነው ፕሮሰስና ለቀልድ ነው። በጣም ደስ ያለን ነገር እስካሁን ድረስ ብዙ ሰው ኢንተርቪው አድርገናል። ዛሬ ግን ሁሉም ወንዶች ናቸው እና አረ አንድ ሴት እንኳን የለም እንደ ብለን ቴክ ላይ ብቻ ነው ቴክ ላይ ወንድ ዴቨሎፐሮች ማለት ዴቨሎፐሮች ናቸው። ኢትስ ዶሚኔትድ በወንዶች ግን አንቺ ደግሞ ላይክ እንደ አንድ ስፒከር መኖርሽ ደግሞ በጣም ደስ ብሎናል። እና እስኪ ለሴቶች ኢምፓወርመንት አሁን ላይ ኢትዮጵያ ውስጥ እየተጀመረ ያለ እንቅስቃሴ አለ። ሴቶች መብታቸውን ማስከበር ጀምረዋል። አንቺም ደግሞ በዛ ረገድ ደግሞ የምትዩን ነገር ደግሞ የሆነ ነገር በይኝ ለሁሉም ለወንድም ለሴትም ግን ሴቶችንም ደግሞ ልክ እንዳንቺ ኢምፓወርድ ሆነው የሚያስቡትን ነገር እንዲሰሩ። እሺ ያው እኔ እንጃ ሜቢ እኔ ከአስተዳደግም ከምንም ይሄን ያክል በጣም ትልቅ ቻሌንጅ ሴት ስለሆንሽ አትሰሪም የተባልኩ ኢቨን ዶ ኢንቫይሮንመንታችን እንደዛ ቢሆን አላሱን ኔግሌክት አድርገ መሄድ ደግሞ በጣም ይቻላል። ማይንድ ሴትን ካስተካከልከው አንተ እችላለሁ የሚለው ነገር እምነት ካለ I don't think it matters። እንደዚያ ቲም ምናምን ነገር ካምፓኒ አትከፍቺም ያለኝ ሰው የለም። ስለዚህ እኔም ማድረግ እንደምችል አውቃለሁ። እውቀቱ አለኝ፣ ኤክስፒሪየንሱ አለኝ። ስለዚህ ማልከፍትበት ምንም አይነት ምክንያት አልነበረም። እኔም ጓደኛዬ። ስለዚህ it was all about የሆነ ኦፖርቹኒቲን መጠቀም። ተጠቀሙ ነው የምታያቸው ማለት ነው። ኦፖርቹኒቲያችሁን ተጠቀሙ። there's nothing stop you እውነቱን ለመናገር ጭንቅላት ውስጥ ነው አብዛኞቹ ነገሮች ያሉት። ሶ ካምፓኒያችሁ ማስተዋወቅ የምትፈልጊ ከሆነ የት ያገኙዋችኋል? እሺ አሁን ለጊዜው ያለ ነው ኬከር ህንጻ ላይ ነው። አፕ ኢንቨስት ኮንሰልቲንግ እንባላለን። ያው we might change አድራሻችንን ግን ለጊዜው ኬከር ህንጻ ሶሻል ሚዲያ ላይ ምናምን ይላችሁ አለን። ሊንክድኢን አፕ ኢንቨስት ኮንሰልቲንግ ካሉ ይመጣል። ዌብሳይትም አለን appinvestconsultingplc.com የሚላለን። ኦኬ ሌላ ትዊተር ፔጅ አለን አፕ ኢንቨስት ኮንሰልቲንግ ሁሉም ብቻ አፕ ኢንቨስት ኮንሰልቲንግ ይላል። እና ፌስቡክ ፔጅ እና ኢንስታግራም ፔጅም አለ። በጣም አሪፍ። ቴንክ ዩ ቬሪ ማች እናመሰግናለን። ቴንክ ዩ። ዛሬ የምንገኘው ልደታ በሚገኘው የኤልኤክስ ቢሮ ነው። እንግዲህ የምታያቸው ዲቨሎፐሮች ናቸው ዙሪያችን ያሉት ቴክ ዙሪያ የሚሰሩ ሰዎች ቫሪየስ ፊልድስ ከፍሮንት ኤንድ እስከ ባክ ኤንድ ከኤአይ እስከ ማሽን ለርኒንግ ያሉ ነገሮች የሚሰሩ ሰዎች አሉ። ኢትስ ቬሪ ፋሲኔቲንግ እና እንግዲህ ቀጣዩ ገስቶቻችንን ደግሞ እናያቸዋለን። ቴንክስ። ፉል ታይም ተማሪ ነኝ ግን ላይክ ማታ ጧት ምናምን ፕሮግራሚንግ ላንጉጆች ትማራለህ ነው ኢንተረስቱ አደረ በዛ? አሁን ፉል ስታክ ዴቨሎፐር ያው ቬሪ ግላድ ያን ያህል ኢምፓክት ስላለና አንተ ላይ እናመሰግናለን። Alright, so I'm a data platform engineer. I am the host, one of the hosts in the first Addis right now. And now our audiences are right now developers and mostly students nacho. Yeah, that's pretty much our audience. Yeah, this is one of the biggest events I think Kazagajanacho. I think Science Museum, but we've been doing this for 4 or 5 years now, and it's pretty awesome. It's magnificent. But I did community collect ማድረጋቸው ራሱ አንድ ነገር ነው እና ብዙ ኤክስቼንጅ እናደርጋለን. We get to meet new people. Thank you very much. Thank you very much. እንዴት ናችሁ? ሰላም ነው። እስቲ እዚህ ምን ሰራችሁ መጣችሁ ማን ናችሁ የሚለው ነገር ለማወቅ ፈልገን ነበረ. Guys wanna share? Hi. Sabrina Balalo. I work for ALX. I'm an intern. Oh. Yeah. So I'm here because I work here. Gee, is that because you're interested in tech? No, I'm not a student.
not a techie. Oh, ምን እንደምትሰሪው እሺ ALX? I'm a strategy and operations intern. Yeah. እዚህ ኢንተርንሺፕ ከገባሽ በኋላ የቴክ ኤክስፖዠርሽ ጨምሯል ብለሽ ታስቢያለሽ? I would think so. I mean, we host a lot of events in this unit, not with just GDG, but with other other tech affiliates. I've been exposed to meeting a lot of people in tech, so I think my exposure ጨምሯል። ስለዚህ የኢትዮጵያ ማርኬት ላይ ቴክ ማህበረሰቡን ብዙ ጊዜ የምታገኝ ከሆነ ኢትዮጵያ ማርኬት ወደ ቴክኖሎጂ ላይ ምን ያህል ለውጥ አይተሻል? አንቺ እዚህ ከገባሽ ምን ያህል ጊዜ ቆይተሻል እዚህ መጀመሪያ? Almost 3 months now. አሁን 4 months. በዛ 4 ወር ውስጥ የሻቸው ኢቨንቶች actually long term የሰራሽ ስለመሰለኝ ነበር የጠየቅሽ ግን የቴክኖሎጂ ለውጥ አይተሻል ልልሽ ነበር። ሊፕ ግን even በአራት ወሮች ውስጥም enough ሊፕ ልታይ ትችላለሽ ያስባለሁ ነው። did you actually see የሆነ ለውጥ ሲያመጣ አይተሻል ALX ሰዎች ላይ በቴክኖሎጂ ደረጃ? Okay, so maybe I haven't been here long enough yani great change lamayat. Again, I've seen how a lot of young Ethiopians are interested in tech. ALX is a tech training provider, so every day we're meeting people from all over, not just young people, older people from different backgrounds, career, school-wise, and you see how everyone's interested in tech. So I think as Ethiopians we understand the future is tech. We're going that way. So I see that inyam we're going with it. Change ይመጣል አላየሁትም ግን you can see it's happening. Thank you. Who's next? You're one of the speakers, right? Yeah. I am from Gugut podcast. Yeah. And we're actually collaborating with ALX today and we were interviewing the panelists and we wanted to the number of people that came here is not that much. So we wanted to share what the panelists are saying to the audience that couldn't make it today. And what were you going to present on? I'm going to present on something called Keras. Keras is a tool. It's a tool by Google. It's a library for machine learning that you can use to build your models, build your layers, generally build your machine learning, whatever you're building machine learning. Did you learn technology in Africa or outside Africa? So we had a conversation with the ALX team and they were telling us they want to expand the volume of tech developers in Africa. And were you able to learn programming in Africa or did you leave the continent and learn it somewhere else? So I learned it in Africa, but of course from the community where I come to an event like this one and then see what's new, what you guys are working on, what's the latest thing they're having, and then from that point I could go to YouTube and check, go do more research about it, go on YouTube or any other course material. Can see those Indian videos or European videos or whatever videos, but the key part, the foundation part is from Africa. Yeah. Do you give trainings in ALX or are you just a guest for today? I'm just a guest speaker from Nairobi, Kenya. Nice. I'm very passionate about machine learning, but I've also seen ALX in Nairobi. I know they're doing amazing work, and I think they should be doing more and more of that. Yeah. Thank you. Thank you. Who's next? የታየው ኢቨንቱን ዛሬ በጣም አሪፍ ነው፣ ደስ ይላል። መጀመሪያ ቴክ ኢቨንት ነው ስትመጣ? ሁለተኛ ጂዲጂን በፊት ቀርጸው ነበር? ጂዲጂ ላይ መጣ ነበር ወይስ ሌላ ኢቨንት? እኔ ሁሉም ቦታ ሶስቱም ቦታ ነበር። ስራ ፎቶ ስለማነሳ በፎቶግራፊ ነው። እንዴት ነው ታዲያ የቴክኖሎጂ ኦዲየንሳችንን እንዴት አየው ኢትዮጵያ? በጣም ጸዴ ነው። ብዙ ሰው ይሄን ያህል ሰው ይመጣል ብለህ ትጠብቀህ ነበር? ዛሬ በጣም ብዙ ሰው ነው ያለው። ላስት እንትን ላይ ኤግዚቢሽን የተከበረ ጊዜ ምንድነው የተዘጋጀ ጊዜ ምንድነው ሳይንስ ሙዚየም ብዙ አልነበረም። ይሄ ዛሬ ግን በጣም እናመሰግናለን። ቴንክ እኔ እሺ hi, my name is Meklis. I'm the recruitment and marketing associate at ALX. So ALX technical skills ነው እናሰለጥነው like Salesforce, AWS, development like software development. So come join us. የት ነው ቦታችሁ? ኦፊሳችሁ እንዴት ትሬን ማድረግ ይችላሉ? ሪኳየርመንት አለ ወይ? ሪኳየርመንቱ ምንድን ናቸው? ኦፊሳችን ልደታና 22 ነው የሚገኘው። ልደታ ባልቻ ሆስፒታል ፊት ለፊት፣ 22 ደግሞ ከጎላጎል አጠገብ ኖክ ሲቲ ፖይንት መታችሁ ማግኘት ትችላላችሁ። ሪኳየርመንታችን ከ18 እስከ 34 እድሜ ለሆኑ ስፖንሰርድ አድርገን እናስተምራቸዋለን። አድሚኒስትሬሽን ፊ ብቻ ነው ያለው እና የሚያስፈልጋቸው ስኪል ሴት አለ ሲመጡ እዚህ ወይስ ኖ ፍላጎት ብቻ ነው? ፍላጎትና አፍሪካን ኦሪጂን ሆኖ ከ18 እስከ 34 ከሆኑ ቴክ ቤዝድ የሆኑ ነገሮች ቴክ ቤዝድ ናቸው።
አሁን ደግሞ very short program AICE የምንለው digital readiness introduce አድርገናል። Thank you. ሰላም ሰላም። አሁን ሌላ ሴት ዴቨሎፐር አግኝተን በመከራ ነው የተገኘሽው። ራስሽን አስተዋውቂ። ቤተል አዲስ እባላለሁ። የኳርተኛ ዓመት ተማሪ ነኝ። ALX ሶፍትዌር ኢንጂነር ነኝ። አሁን ልመረቅ ትንሽ ጊዜ ነው የቀረኝ። ምን ላይ ነው የምትሰሪው? ምን ፕላትፎርም ላይ ነው የምትሰሪው? I work as web developer ነው የምሰራው። web developer ነው የምሰራው freelance. But I also dabble in community since I used to be a lead of Google developer student clubs. So yeah. የምትወጂው ምንድን ነው ላንጉዌጅ? I think I prefer front ends. Like front end. ፍሮንት ኤንድ ላይ ምንድን ነው የምትጠቀሚው ፍሬምወርክ? React, Flutter especially. ፍለተር ቅድም እዛ ጋር ምን አሉ ይመሰለሽ? ፍለተር አይረባም። No, Flutter is like the true language that you can code once and run everywhere. So even Java also, like there is like some things you need like on the OS to support it for it to run. And Flutter like you can write it once and you can run everywhere, like in every OS. So I think. እሺ እንትንስ ባክኤንድ ላይስ? Backend like I'm not that good. I prefer to stay front end. Again, I prefer SQL or MongoDB. Svelte? I haven't tried that one yet. You haven't tried Svelte? ማን የሆነ ሰው እሺ አንድ ጓደኛዬ ነበር እዚህ ጋር ቢኖር ይነግርሽ ነበር ስለ ስቬልት I can't find them እዚህ ጋር ችግር የለውም anyways full stack ላይ መስራት ትፈልጋለሽ? Yeah, of course. So የተማርኩ ያለሁት backend ነው software into ALX. So specialized carloading. So I want to delve into like backend because I already know front end. I want to be full stack developer, so I'm learning backend. ለሲኤስኤስ ምንድነው የምትጠቀሚው? Like centering div ምናምን ነገር እንደዛ ሳይሆን ኖርማል ሲኤስኤስ አለ ከዛ ሌላ ዶት ሲኤስኤስ የሚል ፋይል ኖሮ ምናምን አይደል ከዛ ደግሞ ሌላ ደግሞ ቴልዊንድ እና የሚጠቀሙ ሰዎች ደግሞ አሉ do you use tailwind? I usually use JavaScript like or how about TypeScript? No, like JavaScript like the normal ones like type ሳታረጊው ዝም ብለሽ መጠቀም I do, it's just the basic ones. I don't think ገራለች ታዘች እሺ so ለስታርታፕ ያለሽ አይዲያ ምን አለ? secret ነው መቼ እንጠብቃለን? ALX ራሱ እንትን አለው ALX ቬንቸርስ አለው አይደለ? እዛው ሳለሽ አንቺ no, I haven't እስካሁን አልገባሁም ተማሪ ስለሆንኩኝ ሰው በቅርብ ስለምጨርስ ጋብሃለሁ ያስባለሁ። ትልቅ ነገር እንጠብቃለን። ጎበዝ ዴቨሎፐር ትሆኛለሽ። አሁን እዛ ፕሮሰስ ላይ ነው ያለሽ። ስንት ጊዜ ነው የቀረሽ ለመመረቅ? I think 2 months. በቃ መመረቂያሽ በምን ላይ ነው የሰራሽ? ነው it's chatbot websites like okay ሶኬት አለው? we're treating it gonna like we're making it respond like የሚያደርጉት like index format አይደለ ገብቶላችሁ አሁን ግን we're trying to make it like real time conversation እንዲያደርግ ከሰዎች ጋር ማለት ነው specific domain እና scope ይኖራል ግን we're trying to make it more human like conversation በጣም ደስ ይላል። ብዙ ነገር እንጠብቃለን። እናመሰግናለን። ሰላም ከማን ጋር ነን? ሂልኮ ሁላችሁም ሂልኮ ናችሁ? ስንተኛ ዓመት? ሶስተኛ ዓመት ምን ላይ ነው የምትሰሩት? basic computer science የምትወዱት ፕሮግራሚንግ ላንጉጅ አለ? C++ እንዴ ምን C++ የምር አሁን የተማራችሁት ገና? አይ ትንሽ ቆይተናል። Okay. How about JavaScript? You don't like JavaScript? TypeScript? Okay. How about frameworks? Like what? Like React? Next.js ምናምን? Express? Oh, so መሀል ላይ ያለው ላይ ነገሮች ነው የሚመችሽ ማለት ነው? Express አንድ ላይ you guys, you're not saying anything. Yeah, programming language, no? Programming language, I mostly work with JavaScript, not TypeScript. TypeScript የምትጠቀመው JavaScript? TypeScript. ጎበዝ አይደለ? እንዴ በJavaScript ትጻፋል? You can't do that. እሺ JavaScript is not a language አይደለም JavaScript. It's like what is JavaScript a language? I don't think it would be considered a language. Now እኔ በጣም ከባድ ዲቤት ነው የሚሆነው። ስቬልት ትጠቀማላችሁ? Svelte kit? No, I've heard about it. You should use it. You guys በጣም መጠቀም አለባችሁ። ዴቨሎፐር ስላልኩኝ
Not እንጂ Okay, what do you consider yourselves as? C# developer. C#. Okay. So you C# plus C++ knowledge. Okay. C++ is dead, guys. Okay, ከሶስታችሁ በጣም ጎበዝ ዴቨሎፐር ማን ነው? አረ ያኛው ጓደኛችሁ ስለምንድን ነው ጥሎ ነው ሄደው? ለምን ጥሎ ነው? አይመቸውም ካሜራው ነው? አንተ እሷን ትላለህ? አንተ ደግሞ she's being humble? Okay. እዚህ ትልቅ ነገር ነው የምንጠብቀው። Alright. Okay. Thank you very much. What's my what? I mean, Svelte kit. As a programming language? Yeah, as a framework. Like JavaScript ላይ ነው እሱ build የሚያደርገው. I don't do any other languages. No, there's no Python, there's no university ተማርኩኝ ከዛ በቃ I got into web dev. You know? Yeah. I also like Flutter ላይም ሰራለሁ። Java ላይ ጎበዝ አባታ ምንም አለ የሆነ ሰዓት ላይ እኮ አንዱን ከለመድኩ በኋላ ያው ነው አይደለ? እንደፈለግ ፒቪት ማድረግ ትችላለህ። እናመሰግናለን በጣም። ስማችሁን አልተናገራችሁ? ዮፍታሄ ጣሂር ዮርዳኖስ። እሺ ከዮርዳኖስ ትልቅ ነገር እንጠብቃለን። she's the best developer እዚህ ካሉት remember the name. Yes sir. ይመታችሁ። ሰላም ከማን ጋር ነን? ከቤዛ ጋር ቤዛ በጣም ሪኮመንድ ታደርጋ ነው የመጣ። እሺ የሚገርም ስራ ነው የምትሰሪው። እሺ ያ ምን ነው የምትሰሪው? እኔ GDG ባህር ዳር ኦርጋናይዘር ነኝ። እንደገና WTM አምባሳደር ወመን ቴክ ሜከርስ አምባሳደር ነኝ። ስለዚህ ይሄ ኮሚኒቲ አብን እንታወቃለን ማለት ነው። ምን ያህል ጊዜ? 3 አመት እንደ ቆይተሻል። ሴቶች አሁን ቴክ ላይ እየበዙ ነው ብለሽ ታስባለሽ? አዎ በደንብ አለ። አንቺም ባክግራውንድ ቴክ ላይ ነው? አዎ ባችለር ኢንፎርሜሽን ሲስተም ሶፍትዌር ኢንጂነሪንግ። ዋው በእንትኑ አንድ አይነት ነው በዲግሪው ሶፍትዌር ኢንጂነሪንግ እና ሶፍትዌር ኢንጂነሪንግ በምን ነው የምሰራው? ኖርማሊ ሌክቸረር ነኝ ባህር ዳር ዩኒቨርሲቲ። እዛ ላይ ማስተምረው የሂውማን ኮምፒውተር ኢንተራክሽን UI UX ፓርቱን ነው ማስተምረው እና ፕሮጀክት ማኔጅመንት እና ሪስክ ማኔጅመንት። ምንድነው የምታያቸው አሁን እዚህ ጋር ለሚመለከቱት ሰዎች አንቺ ካለሽ ልምድ ተነስተሽ ለኢትዮጵያ ትልቅ ደረጃ ላይ እንድንደርስ እንደ ሀገር ምን ትመክራቸዋለሽ? እንደ ሀገር so let's solve our community problem. በጣም ብዙ ፕሮብሌም አለ ሀገራችን ላይ። so ፕሮብሌሙን using our tech skills we can solve community problem። ከዛ ግን ከሀገራችንም አልፈን ለሀገራችን ብለን የሰራናቸው ነገሮች ባይዘው እዚህ ኢትዮጵያ ላይ አይቀሩም። ለሌሎች ኮሚኒቲዎችም ዱፕሊኬት ማድረግ እንችላለን እና let's be authentic. Okay. So let's be ourselves, let's be genuine in every little thing we do and then we thrive. በጣም እናመሰግናለን። ሌላ የመጨረሻ ጥያቄ ግን አለኝ። የምትወጂው ፕሮግራሚንግ ላንጉዌጅ ምንድን ነው? ፓይተን። ዛሬ በጣም ፓይተን ፖፑላር ነው፣ እየገረመኝ ነው። It's easy. Not only easy but it help you play with AI ምክንያቱም አሁን እኔ ማስተር ስማር I have to work with TensorFlow. So ፓይተንን ባላቅ like ninja it's going to be hard. So ፕሮግራሚንግ ለመጀመሪያ ጊዜ ለሚጀምሩ ሰዎች እሱን ተማሩ ብለሽ ነው የምመክራቸው ማለት ነው? እመክራቸዋለሁ። ቀላል ነው ለመማር። ለምሳሌ በሲ ፕላስ ፕላስ ኦር በሌላው ረጅም ኮድ መጻፍ ያለብን ጀስት በፓይተን ቀላል ነው። ለመማርም ቀላል ነው። ስፔሻሊ ደግሞ ከዚህ በፊት ትንሽ የፕሮግራሚንግ ናውሌጅ ላላቸው በጣም ቀላል የሚያደርግላቸው ከሆነ በቃ ቀንጨብጨብ ያለ ነገር ስለሆነ አይከብዳቸውም ማለት ነው። በጣም እናመሰግናለን ቤዛ፣ እግዚአብሔር ያክብርልን። ምግቡ በጣም ነው የሚጣፍጠው። በድጋሚ ተይዟል። ለነዳን አይ አምስት ደቂቃ ነው ታውን ቅድም ቀርጸን ነበር እንደነገርን ኦዲዮ እንደገና ተበላሸብን። አሁን ላይ ቼክ እየተደረገ ነው። ስለዚህ በደንብ ነው የሚቀረጸው ማለት ነው። ምንድነው እዚህ ጋር የተዘጋጃሉ? ኦኬ
እዚህ ጋር የተዘጋጀ ያለው የፌስቲቫል ነው ቴክኒካሊ የዴቨሎፐሮች ፌስቲቫል ነው ሶ በከተማችን ውስጥ ያሉ የሶፍትዌር ዴቨሎፐሮች ተሰብስበው አንድ ላይ እውቀት ሼር የሚያደርጉበት የሚተዋወቁበት ከእንደገና የማያውቁትን የሚያውቁበት የኔትወርኪንግ ኢቨንት ነው ሶ በዚህ ኢቨንት የተለያዩ ወርክሾፖች አሉ ፓናል ዲስከሽኖች ዛሬ እንኳን ፓናል ዲስከሽን አስቀርተናል ይሄ ስፒቾች ይኖራሉ የተለያዩ ሶ እነሱ ከዚህ በፊት በዛም ፊልድ ላይ ወይም በዛም ሙያ ላይ የነበሩ ሰዎች ያላቸውን እውቀት ሼር የሚያደርጉበት ማለት ነው ቴክኒካሊ ሶ ዳትስ ዋትስ በእኔ በህይወቴ እንደዚህ ዴቨሎፐሮች በአንድ ቦታ ላይ ተሰብስበው አግኝቼ አላውቅም እና በጣም ደስተኛ ነበርኩ እናመሰግናለን ዳኒ ይሄንን ስላዘጋጃልን ቴንክ ዩ ብሮ መልካም ምሳ ይሁንልህ አመሰግናለሁ ከዚህ በላይ ዴቨሎፐር ነሽ እኔ I mean computer engineering ተማሪ ነኝ I also code I can say I'm a developer ስንተኛ ዓመት ነሽ 5th year ነኝ 5th year የት አስቱ እኛ ዩኒቨርሲቲ ነች ሶ ኤሌክ ሆነሽ ነበር የጀመርሽው ኤሌክ ገብቼ ነው ከዛ computer engineering የመረጥኩት አስቱ እንዴት ነች አሁን ጥሩ ነው yeah it's slow and it's being modernized ተማሪዎቹ ምናምን ጎበዝ ናቸው እንደድሮ አይ ጎበዝ ናቸው ያው ናችሁ of course none I wouldn't say enough none it's tough environment sustain ማድረግ የሚችል ሰው አይቆይም መጀመሪያ ኤሌክ ሆነሽ ነበር ወደ ኤሌክትሪካል የገባሽው ማለት ነው ማን ነው ወደ ኮምፒውተር ኢንጂነሪንግ የገባሽው ኮምፒውተር ኢንጂነሪንግ ገብተ 4 ስትሪም አለ it's one of them ሌሎቹ ኮንትሮል ፓወር እና ኮሙኒኬሽን ናቸው ቶጂ ፕሮግራሚንግ ላንጉዌጅ ምንድነው ፓይተን ዛሬ ፓይተን በጣም እያሸነፈ ነው ሁሉም ሰው ፓይተን እያለ ነው ጃቫስክሪፕት አይመችሽም I'm sorry ግን I'm not good at it and I hate it okay so AI ምናምን መሞካከር ትፈልጊያለሽ ማለት ነው of course machine learning ላይ ነው እየሰራለሁት so አሁን ካሜራውን እያየሽ ምን እንደምትታቂያለሽ ወዳችኋለሁ ጉጉት ፖድካስትን ተመልከቱ ALX ይመቻችሁ okay እሺ ወዳችኋለሁ ጉጉት ፖድካስትን ተመልከቱ